በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የመድኃኔዓለም ክርስቶስ ልጆች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደገና እንደምን ሰነበታችሁ? እግዚአብሔር ይመስገን። እንደምን ከረማችሁ? እግዚአብሔር ይመስገን። እንደምን አመሻችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ሁላችንንም ስላደረሰን ስላበቃን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አምላካችን ታላቅ አምላክ ነው። ሞቴን በሞቱ ሽሮ ኢየሱስ አዳነኝ እያልን ዘምረናል እና በእውነት ሞታችንን የሻረልን ድል አድራጊነትን የሰጠን አምላክ ስሙ ይክበር ይመስገን። በትላንትናው ዕለት ስለ እግዚአብሔር መንፈስ ቅዱስ ትምህርት ጀምረን ነበር። እግዚአብሔር መንፈስ ቅዱስ በቤተ ክርስቲያን ሕይወት ውስጥ በሚል ነበረ ያየነው። በዚያ ውስጥ ቤተ ክርስቲያንን እግዚአብሔር መንፈስ ቅዱስ እንዴት እንደሚመራት፣ እንዴት እንደሚቆጣጠራት፣ ለቤተ ክርስቲያን ሕይወትን እግዚአብሔር መንፈስ ቅዱስ እንዴት እንደሚሰጥ ተመልክተናል። ያልነበራችሁ ምናልባት እንግዲህ ሶሻል ሚዲያ የምትጠቀሙ ከሆነ ስብከቱ ስለተቀረጸ እዚያ ላይ ማየት ትችላላችሁ። በዛሬው ዕለት ደግሞ አሁንም ያው እንግዲህ ነገረ መንፈስ ቅዱስ ነው የምንማረው። ምክንያቱም እሑድ ዕለት ምንድን ነው የምናከብረው? ጰራቅሊጦስ ወይም በዓለ መንፈስ ቅዱስን ነው የምናከብረው እና ዛሬም የምንማረው ስለ እግዚአብሔር መንፈስ ቅዱስ ይሆናል። ዛሬ ግን የምንነጋገረው እግዚአብሔር መንፈስ ቅዱስ በእያንዳንዳችን ሕይወት ስለሚሰራው ስራ ይሆናል። ማለት በእያንዳንዳችን በምዕመናን ሕይወት ውስጥ ስለሚሰራው ስራ ይሆናል። ስለዚህ የትምህርታችን ርዕስ መንፈስ ቅዱስ በምዕመናን ሕይወት ውስጥ የሚል ነው። መንፈስ ቅዱስ በምዕመናን ሕይወት ውስጥ ምንድነው ርዕሳችን? ንገሩኝ እንደገና። መንፈስ ቅዱስ በምዕመናን ሕይወት ውስጥ የሚል ይሆናል። እንግዲህ ለትምህርታችን መነሻ የሚሆነን የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 9 ጀምሮ ያለውን ነው የምናነበው። ከቁጥር 9 እስከ 11 ያለውን እናነብና ካለን ጊዜ አንጻር እግዚአብሔር መንፈስ ቅዱስ በእኛ ውስጥ የሚሰራቸውን 7 ዋና ዋና ነገሮች አጠር አድርጌ ለማሳየት እሞክራለሁ። 7ቱን እግዚአብሔር መንፈስ ቅዱስ በእያንዳንዱ በምዕመናን ሕይወት ውስጥ በክርስቲያኖች ሕይወት ውስጥ የሚሰራውን የሚያከናውነውን 7 ነገሮች እንመለከታለን እናያለን። ሁላችንም ሮሜ ምዕራፍ 8 ቁጥር 9 ጀምሮ ያለውን አብረን እናንብብ። እንዲህ ይላል፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። አስተውሉት ምን እንደሚል። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። የሚገርም ቃል ነው የሚነግረን። በዚህ ቦታ ላይ ያለውን ቃል ካስተዋላችሁ ያለ መንፈስ ቅዱስ ክርስትና የለም። ያለ መንፈስ ቅዱስ ክርስቲያናዊ ሕይወት የለም። ለምን? ምክንያቱም በጣም የሚገርም ነገር ነው የሚናገረው። ምንድን ነው የሚለን? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁ። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም። ለምን? ምክንያቱም ሙት ነዋ።
የክርስቶስ መንፈስ የሌለው ሕይወት የለውም። ለምንድን ነው እንደዛ ምንለው? ምክንያቱም ትላንትና ደጋግመን ስንነጋገር ነበር በአንቀጸ ሃይማኖታችን ላይ በጸሎተ ሃይማኖት ቅድምም በጸሎታችን ላይ እንዳልነው እንደሰማችሁት ምንድነው ያለው? ወነአምን በመንፈስ ቅዱስ እግዚእ ማህያዊ ጌታ ማህያዊ በሚሆን ከአብ በሰረጸ በመንፈስ ቅዱስ እናምናለን። ማህያዊ ማለት ምን ማለት ነው ብለናል? ሕይወት ሰጪ ማለት ነው። ሕይወትን የሚሰጥ ማለት ነው። ስለዚህ እግዚአብሔር መንፈስ ቅዱስ ሕይወትን ካልሰጠን ክርስቲያናዊ ሕይወት ሊኖረን አይችልም። ለምንድን ነው ሕይወት ያስፈልገን? ምክንያቱም በሌሎች ስፍራዎች ላይ በተደጋጋሚ እንደምናገኘው በተለይ ደግሞ በኤፌሶን ምዕራፍ 2 ላይ እንደምናገኘው ምን ይለናል ሐዋርያው? በኃጢአታችሁና በበደላችሁ ምን ነበራችሁ ይለናል? ሙታን ነበራችሁ ይለናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ይለናል። ስለዚህ ለሞተው ሕይወታችን በኃጢአት ለሞተው ሕይወታችን ሕይወትን የሚሰጠው ማን ነው? እግዚአብሔር መንፈስ ቅዱስ ነው። በሉት ግድ የለም እንደው ስሙን እንኳን በዚህ ሰሞን እንጥራው። ማን ነው ይህንን ሕይወት የሚሰጠን? እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ በምዕመናን ሕይወት ውስጥ በምዕመናን ኑሮ ውስጥ አዲስ ሕይወትን አዲስ ኑሮን አዲስ መንገድን እርሱ ይጀምራል፣ እርሱ ያሳያል፣ እርሱ ያነቃቃል። በምዕመናን ሕይወት ውስጥ እንግዲህ በእኛ ውስጥ መንፈስ ቅዱስ በሚሰራበት ጊዜ የሚከተሉትን ነገሮች እናገኛለን። ማስታወሻ ለምትይዙ እንደው ጥሩ ስለሆነ 7 ቁጥር ሁል ጊዜ አይጠፋም አይደል? ስለዚህ 7 ነገሮችን አስጨብጣችኋለሁ፣ አሳያችኋለሁ። መንፈስ ቅዱስ በእኔና በእናንተ ሕይወት ውስጥ ሰርቷል። እግዚአብሔር ይክበር ይመስገን። መንፈስ ቅዱስ ባይሰራ ኖሮ ዛሬ እዚህ አትገኙም ነበር። የሰማችሁ ነው። መንፈስ ቅዱስ ባይሰራ ኖሮ እኔም በዚህ ቦታ መቆም አልችልም። የኔ እውቀት የኔ ችሎታ አይደለም። የእናንተ እውቀት የእናንተ ችሎታ አይደለም። የጠራችሁ እግዚአብሔር መንፈስ ቅዱስ ነው። ስሙ ይክበር ይመስገን። ያቆማችሁ እግዚአብሔር መንፈስ ቅዱስ ነው። ያነሳችሁ እግዚአብሔር መንፈስ ቅዱስ ነው። የቀደሳችሁ እግዚአብሔር መንፈስ ቅዱስ ነው። ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ስለዚህ መንፈስ ቅዱስ በእኔና በእናንተ ሕይወት ውስጥ የሚሰራው ስራ ምንድን ነው? ስለዚህ 7 ነገሮችን አሳያችኋለሁ ብያችኋለሁ። እነዚህ 7 ነገሮች አንደኛው ልጅነት ነው። ሁለተኛው አንድነት ነው። ሶስተኛው እውነት ነው። አራተኛው አገልግሎት ነው። አምስተኛው ፍሬ ነው። ስድስተኛው ቅድስና ነው። ሰባተኛው ተስፋ ነው። ስለዚህ አንዳንድ በየነጥቡ እንምጣና በደንብ በሚገባ እንመልከቱ። የመጀመሪያው ነገር እግዚአብሔር መንፈስ ቅዱስ ማለት አሁን የምናነሳቸው ነጥቦች እያንዳንዱ ራሱን የቻለ ስብከት መሆን የሚችል ነው። ራሱን የቻለ 2 ቀን 3 ቀን የሚፈጅ ትምህርት የምንማርበት ነው። ነገር ግን ዘመኑ ዘመነ መንፈስ ቅዱስ ስለሆነ በእኛ ውስጥ የሰራውን ስራ አውቀን እግዚአብሔር መንፈስ ቅዱስን እንድናከብረውና ደግሞ እንዳናሳዝነው እንድንጠነቀቅለት ይህንን መንፈሳዊ ሕይወታችንን እንድንጠነቀቅለት እግዚአብሔር ይርዳል። ዝም ብሎ አይደለም፣ ዋጋ የተከፈለበት ነው። በክርስቶስ በቤዛችን በአዳኛችን በመድኃኔዓለም ክርስቶስ በደሙ መፍሰስ በስጋው መቆረስ ይህ መንፈስ ተሰጥቶናል። እግዚአብሔር ይክበር ይመስገን። አይደለም እንዴ? ጌታችን መድኃኒታችን ኢየሱስ ክርስቶስ ያለን ይህን ነው። እኔ ብሄድ ይሻላችኋል አለ። እኔ ባልሄድ አጽናኙ አይመጣም ብሎ ነበር እና መጥቶ በእኛ ሕይወት ያከናወነውን በእኛ ኑሮ ያከናወነውን እንመለከታለን። የመጀመሪያው አንደኛው ልጅነትን ነው የሰጠን። ልጅነትን ነው ያገኘነው። ዛሬ እግዚአብሔርን ማን ነው የምንለው? ለእኛ አባታችን ነው የምንለው አይደል? አባታችን ነው የምንለው። በነገራችን ላይ ማንንም ሰው ሄጄ እኔ አባቴ አይደለሁም አይደል? ዝም ብዬ ሄጄ መንገድ ላይ ያገኘሁትን ሰው አባቴ እላለሁ አልልም። ለምን? ምክንያቱም አባቴ አይደለም። አባቴ ለመሆን በምድራዊ አባትነት የሆነ ዝምድና ያስፈልጋል። ወይ የጡት አባት መሆን አለበት፣ ወይ የክርስትና አባት መሆን አለበት፣ ወይም የሥጋ አባት መሆን አለበት። የሆነ አባትነት ያስፈልጋል። በመንፈሳዊ ሕይወትም ደግሞ የመጀመሪያው ነገር ልጅ መሆን ነው። አያችሁ፣
እግዚአብሔር አንድያ ልጁን የሰጠንና የላከልንም ይሄንን ታላቅ ነገር እንድናገኝ ነው። ለተቀበሉት ይላል በዮሐንስ ወንጌል ላይ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣችሁ። እንዴት? በምንድነው ያንን ልጅነት ያገኘነው? አባት ብለን እንድንጮህ ያደረገን ነገር ምንድነው? አባታችን እንድንለው ያደረገን ከእግዚአብሔር ጋር የአባትና የልጅነት መንፈስ እንዲኖረን ያደረገው ነገር ምንድነው? በዮሐንስ ወንጌል ምዕራፍ 3 ላይ ምን ይላል? እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ከውሃና ከመንፈስ የሚወለድ እንዲህ ነው እያለ ለኒቆዲሞስ ሲተረክለት እናገኛለን። አሁን ተመልከቱ። በዚህ በሮሜ ምዕራፍ 8 ላይ ቁጥር 14 ላይ እንዲህ ይለናል። ልብ ብላችሁ ስሙት ምን እንደሚለን። እግዚአብሔር መንፈስ ቅዱስ ያንን ልጅነት እንዴት እንደሰጠን ሲናገር በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። እነማን ናቸው? በእግዚአብሔር መንፈስ። በነገራችን ላይ እነዚህ የእግዚአብሔር ልጆች ናቸው የተባሉት እነማን ናቸው? ተሳዳቢዎች ናቸው የተባሉት አይደሉም። ሌላው ላይ ጣት የሚጠቁሙ ናቸው የተባሉት አይደሉም። ወይም ደግሞ ብልጣብልጥነት ወይም ደግሞ የዚህ ዓለም ጮሌነት ያላቸው ወይም ዘመድ ያላቸው ወይም ወገን ያላቸው ወይም ደግሞ በጣም በሰው ዘንድ አቦ የተባሉ ናቸው የእግዚአብሔር ልጆች ይሆናሉ የተባሉት አይደሉም። እነማን ናቸው የተባሉት? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እግዚአብሔር መንፈስ የሚመሩ ከዛ ምን አለ? አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁ። ክብርና ምስጋና ለስሙ ይሁን። ዛሬ ያለነው በማን ቤት ነው? በአባታችን። በሉት እስኪ እንደገና በአባታችን ቤት ነው። እግዚአብሔር ይክበር ይመስገን። ይሄንን ያገኘነው ከየት ነው? ከመንፈስ ቅዱስ ነው። አባት ብለን የምንጮህበት የማን መንፈስ? የልጅነት መንፈስ። እግዚአብሔር መንፈስ ቅዱስ የምን መንፈስ ነው? የልጅነት መንፈስ ነው። ክብር ለስሙ ይሁን። የልጅነት መንፈስ አባት ብለን የምንጮህበት። ስለዚህ ዛሬ ማታ እናቶቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር በአምላካችሁ ፊት ስትቆሙ ልጆች መሆናችሁን እንዳትረሱ። አንዳንድ ጊዜ እግዚአብሔር ጋር ያለንን ግንኙነት ሩቅ አድርገን እናስበዋለን። አንዳንድ ጊዜ እግዚአብሔር የሆነ ጥቁር መዝገብ ይዞ የሚከታተልን ይመስላል። አይደለም። እግዚአብሔር ምናችን ነው? አባታችን ነው። ያንን ደግሞ የሚመሰክርልን ማን ነው? እግዚአብሔር መንፈስ ቅዱስ ነው። ዝቅ ብላችሁ ተመልከቱት ምን እንደሚል። የባርነትን መንፈስ አልተቀበላችሁም የልጅነትን መንፈስ ነው ካለ በኋላ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። እንዴት ደስ የሚያሰኝ ነው! ያ መንፈስ ማን ነው? ያ መንፈስ ያ የልጅነት መንፈስ እግዚአብሔር መንፈስ ቅዱስ ከመንፈሳችን ጋር ማለት ነው። ሰው ስጋ ነው፣ ነፍስ ነው፣ መንፈስ ነው እና ከእግዚአብሔር ጋር የምንገናኘው በመንፈሳችን ነው። የሰው መንፈስ አለ፣ የማን መንፈስ አለ? የእግዚአብሔር መንፈስ አለ። የሰው መንፈስ አለ፣ ደግሞ የእግዚአብሔር መንፈስ አለ። እግዚአብሔር መንፈስ ቅዱስ አለ። ስለዚህ ሐዋርያው ምን ይለናል? የእግዚአብሔር ልጆች መሆናችንን ያ መንፈስ ቅዱስ ራሱ ከመንፈሳችን ጋር ይመሰክርልናል። ልጆች ከሆንን ወራሾች ደግሞ ነን ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ስለዚህ ልጆች ነን። ልጆች ከመሆናችን የተነሳ የክርስቶስ የሆነ ሁሉ የማን ነው? የኛ ነው። የክርስቶስ የሆነ ሁሉ የኛ ነው። ወራሾች ነን ከክርስቶስ ጋር ይለናል። ስለዚህ የመጀመሪያው አንደኛው ነገር እግዚአብሔርን አባታችን ብለን እንድንጠራ የሚያደርግ። ስለዚህ ዛሬ የምጠይቃችሁ ጥያቄ ይሄ ነው። የምንመላለስበት የክርስትና ሕይወት የልጅነት ሕይወት ነው ወይስ የባርነት ሕይወት ነው? በእግዚአብሔር ፊት ስትቆሙ፣ ጸሎት ስታደርጉ፣ ወደ እግዚአብሔር ቤት ስትመጡ፣ የእግዚአብሔርን ቃል ስትከፍቱ የአባቴን ቃል ልስማ ብላችሁ ነው ወይስ ደግሞ አይደለም? አንዳንድ ጊዜ አንዳንድ ሰዎች ምን እንደሚያደርጉ ታውቃላችሁ? ሰምቼ ከምቀሰፍ ባልሰማ ይሻላል የሚሉ እንዳሉ ታውቃላችሁ? ሰምቼ ደግሞ የሆነ ነገር ግልጥ ከሚይዘኝ ባልሰማ ይሻላል። ምክንያቱም እነሱ የሚያዩት ምንድን ነው? አትንካ፣ አትቅመስ ወይም ደግሞ ይህን በሚሰሙት ነገር ብቻ የሆነ ጥፋተኝነት፣ ወቀሳ ወይም ደግሞ ሌላ ፍርሃት ውስጥ የሚገቡ ስለሚመስላቸው አይደለም። የተወደዳችሁ ምዕመናን፣
የምንሰማው ቃል የአባታችን ቃል ነው። ስሙ ይክበር ይመስገን። የምንዘምረው ለማን ነው? ለአባታችን ነው። የምንቀድሰው ማንን ነው? አባታችንን ነው። እግዚአብሔር የተመሰገነ ይሁን። አባታችን ሆይ ነው የምንለው። አያችሁ፣ ጸሎት አስተምረን ስንለው ወይም ደግሞ ደቀ መዛሙርቱ ጸሎት አስተምረን ሲሉት ብዙ ነገር ማለት ይችል ነበር። መጀመሪያ እንዲህ ብላችሁ ለምኑ እንኳን አላለም። መጀመሪያ በእስቲ እባክህ አምላኬ የምለምንኝ ይሄንን ስጠኝ በሉት አላለም። መጀመሪያ ያለን ካፋችን እንድናወጣው የነገረን ምን የሚለው ቃል ነው? አባታችን ነው። በነገራችን ላይ እግዚአብሔር መንፈስ ቅዱስ በእኛ ላይ በሚሰራበት ጊዜ እግዚአብሔር መንፈስ ቅዱስ ልባችንን ሲነካው የመጀመሪያው የምንረዳው ነገር እኔና እናንተን የሚወድ የሚያፈቅር አባት እንዳለን እናስተውላለን። የእግዚአብሔር መንፈስ በከኛ ሲወሰድ ወይም ደግሞ የእግዚአብሔር መንፈስ ከሌለ የምናየው የዓለሙን ነገር ነው፣ የምንመለከተው ሌላውን ነገር ነው። እግዚአብሔር መንፈስ ቅዱስ ወደኛ በሚቀርብበት ጊዜ የመጀመሪያው ምንረዳው ምንናፍቀው አባታችንን ይሆናል። አባት ብለን የምንጮህበት። በነገራችን ላይ አስተውላችሁታል? ሁለት ቃል ነው ተደጋግሞ የተነገረው አይደል? ምን የሚል አባት ብለን የምንጮህበት። አባ የሚለው ቃል የአራማይክ ቋንቋ ነው። በአራማይክም በግዕዝም በዕብራይስጥም በአረብኛም አንድ ነው። አባ ማለት አባት ነው። ግን ዝም ብሎ ተራ ነገር አይደለም። አባት ማለት ነው። አባ የኔ አባት አባባ እንደማለት ነው። አባ የሚለው ቃል እየሰማችሁ ነው። አባ የሚለው ቃል ግላዊ የሆነ ቅርበትን የሚያመለክት ነው። ቅርብ መሆንን መጣበቅን የሚያመለክት ነው። አንዳንድ ጊዜ በልጆችና በአባት መካከል ይሄ ጥልቅ የሆነ ፍቅር ሲኖር ልጆች አባታቸውን ይናፍቁታል። ከእርሱ ጋር የሚሆኑበትን ጊዜ ይናፍቃሉ። ከእናታቸው ጋር የሚሆኑበትን ጊዜ ይናፍቃሉ። ሲጠሩ የሆነ ልዩ በሆነ ፍቅር ነው አባታቸውን የሚጠሩበት። እግዚአብሔር ጋር እንዲኖረን እግዚአብሔር መንፈስ ቅዱስ ያዘዘው ይህንን ነው። የጠፋው ልጅን ታሪክ እዚህ ላይ ያነሳላችኋለሁ። የጠፋው ልጅ መጀመሪያ ከቤቱ ሳይወጣ ልቡ ከቤቱ ወጥቶ ነበር። እዚህ ይላችኋል። ያ የጠፋው ልጅ መጀመሪያ ከቤቱ ሳይወጣ ልቡ ምን ብሎ ነበር? ከቤቱ ወጥቶ ነበር። ምክንያቱም እሱ ያየው ከአባቱ ጋር ያለውን ግንኙነት ያየው ከገንዘብ ጋር ነው ያየው። ስለዚህ ምንድን ነበር ያስብ የነበረው? ከአባቴ ቤት ይልቅ የውጭው ምን ያለ ነው ብሎ ነበር የሚያስበው? የተሻለ ነው ብሎ ነበር የሚያስበው። ያማረ ነው ብሎ ነበር የሚያስበው። ስለዚህ አባቱን በቆሙ እንዲያወርሰው ግድ አለው። አባቱን በቆሙ እንዲያወርሰው ግድ አለው። አባቱ ሰጠው። መከልከል ይችላል፣ እንዲሁም መሰረዝ ይችላል፣ ልጅ አይደለም ማለት ይችላል። በነገራችን ላይ ያ ምሳሌ የእግዚአብሔርን ዘላለማዊ ፍቅር የሚያመለክት ነው። የእግዚአብሔርን አባትነት የሚያሳይ ነው። እና አባቱ ሰጠው። ልጁ ሄደ፣ ያሻውን የፈለገውን ነገር አደረገ። ልብ ብላችሁ ስሙ። መጨረሻ ላይ ያ ልጅ የያዘውን ነገር ሁሉ ምን አደረገ? አጣ፣ ጨረሰ። ሉቃስ ወንጌላዊ የልጁን ነገር ከነገረን በኋላ ሁሉን ነገር ካጣ በኋላ የመጨረሻውን ነገር ነው የነካው። የድህነትን ጫፍ ነበር የነካው። እስከ ድረስ እንደተጓዘ ታውቃላችሁ። ልጅ የነበረው እርሱ ምን ሆነ? ባሪያ ሆነ። የሰማችሁ ነው? ባሪያ ሆነ። ልጅ የነበረው እርሱ ምን ሆነ? ባሪያ ሆነ። እስከምን ድረስ? የእሪያዎችን ምግብ ለመብላት እስኪመኝና የሚሰጠው እስኪያጣ ድረስ። ምሳሌው የሚለው ይሄን ነው። የእሪያዎቹን የሚጠብቀውን የእሪያዎቹን የአሳሞቹን ምግብ ለመብላት ተመኘ፣ ነገር ግን የሚሰጠው የለም ይላል። ልክ በዚያ ወቅት ግን ወደ ልቡ ተመለሰ ይላል። ይህን ወደ ልብ መመለስን ማድረግ የሚችል ማን ብቻ ነው? እግዚአብሔር። ማን? መንፈስ ቅዱስ። በሉልኝ እንደገና። ልብን መቀየር የሚችል ማን ብቻ ነው? እግዚአብሔር መንፈስ ቅዱስ። ወደ ልቡ ተመለሰ። ወደ ልቡ ተመለሰ። የዛን ጊዜ ምን እንዳለ ታውቃላችሁ? በአባቴ ቤት ብሎ ነው የጀመረው። የአባቱ ቤት ሬት ብሎት የወጣው ሰው ወደ ልቡ ሲመለስ ሕይወቱን ሲመለከት የመጀመሪያ ያወጣው ቃል ምን የሚል ቃል ነው? አባቴ ቤት አለ። እግዚአብሔር የተመሰገነ። አንድ ነገር እንገራችሁ። ከዛ በኋላ ጸሎታችንን የሚያስተካክለው አባታችን ነው። ስሙ ይክበር ይመስገን። እናንተ አባት እንዳላችሁ ብቻ ወቁት። እየሰማችሁኝ ነው? በአባትነቱ እናንተ በልጅነት ወደ አባታችሁ ቀረቡ።
ከዛ አንዳንድ ጊዜ የምንጸልየው ጸሎት እኮ ማናውቅበትን ጸሎት ነው የምንጸልየው ታውቃላችሁ አይደል? አንዳንድ ጊዜ መጥፊያችንን ነው የምንጸልየው። አንዳንድ ጊዜ ትርጉም የሌለው ነገር ነው የምንጸልየው። አንዳንዴ ችግራችንን የዕለቷን ነገር ብቻ ነው የምናየው። ጥልቅ የሆነውን የእግዚአብሔርን ዓላማ የእግዚአብሔርን ሐሳብ አውቀን አንጸልይም። ያ ልጅ ምንድን ነበር ያለው? አባቴ ሆይ አለ። በደንብ ተዘጋጅቶ ልክ እንደ አሁን ድራማ እያጠኑ ነው ወንድማችን ኢሳይያስ ሰሞኑን ልክ እንደዛ ነው ሪሄርስ ያደረገው። አባቴ ሆይ ከዛሬ ጀምሮ ልጅ ልባል አይገባኝም፣ ነገር ግን ባሪያ ሆነ አይደለም ያለው። ግን እኮ እሱ ምንድን ነው ነገር ልጅ ነው። ልጅ ባሪያ አይሆንም። እግዚአብሔር ይክበር ይመስገን። ልጆች ናችሁ። እግዚአብሔር የተመሰገነ ይሁን። እንደው ጌታ ሆይ እንደው መድኃኒዓለም ክርስቶስ ምን ነው እንደው ይሄን እንኳን ብታደርገኝ ወይም ያንን ብታደርገኝ አትበሉት። ምክንያቱም ልጆች ናችሁ። እግዚአብሔር ይክበር ይመስገን። ዋጋ ተከፍሎላችኋል። አሜን በሉ። እንግዲህ ዋጋ ተከፍሎላችኋል። ዋጋ በመስቀል ላይ ኢየሱስ ክርስቶስ ደሙን ምን አድርጎላችኋል? አፍስሶላችኋል። ልጆች ናችሁ። ስለ ራሳችሁ የትኛውንም ያህል ግምት ይኑራችሁ፣ የትኛውንም አይነት አመለካከት ይኑራችሁ፣ ስለ እናንተ ሰዎች ምንም ይበሉ ምን፣ እናንተ ግን የእግዚአብሔር ልጆች ናችሁ። ስለዚህ አንዳንድ ጊዜ የምናቀርበው ብቻ አባት አድርጋችሁ ትቀርቡት። መጥቶ ምንድን ነው ያለው? አባቴ ሆይ አለ ከዛሬ ጀምሮ ልጅ ልባል አይገባኝም። አባቱ ግን ምንድን ነው ያደረገው? አቀፈው፣ ሳመው፣ ልብሱን ቀየረለት አለ እንዴ ከነ ቆሻሻው እንዳለ ሳመው፣ በልብሱን ቀይሩለት አለ፣ የጣት ቀለበት አድርጉለት አለ፣ የሰባ ፍሪዳ አድርጉለት አለ። ልጅነታችንን እናውቅ ይገባል። በነገራችን ላይ እዚያ ቦታ ላይ ብዙ ጊዜ የምናተኩረው ያ ትንሹ ልጅ ብቻ ላይ ነው። ትልቁም ልጅ አባቱ ቤት ይኖር እንጂ የአባትና የልጅን ትርጉም ያወቃል ነበር። ልጆች መሆናችን ሲገባን ከእግዚአብሔር ጋር የሚያኖረን የሚያራምደን የእግዚአብሔርን ቃል እንድናነበውም ይሁን እንድንቀድሰው ይሁን የሚያደርገን ምኑ ነው የሚሆነው? ፍቅሩ ነው የሚሆነው። እግዚአብሔር ይክበር ይመስገን። የሚያኖረን ምንድን ነው የሚሆነው? ፍቅሩ ነው የሚሆነው። ፍቅሩ ነው የሚሆነው። ልጆች ያላችሁ ታውቃላችሁ። ልጆች ቅጣት ፈርተው ከሆነ እኛን የሚያከብሩት እኛን የሚወዱት ከባድ ችግር አለ። ለምን? እግራቸው የወጣ ቀን ሌላ ሰዎች ይሆናሉ። የሰማችሁ ነው። ነገር ግን የኛ ፍቅር አገብሯቸው ከሆነ ያ ፍቅር እስከ ሕይወታቸው ፍጻሜ ድረስ ይይዛቸዋል። የሰማችሁ ነው። ያ ትልቁ ልጅ ምን እንዳለ ታውቃላችሁ? እስከ ዛሬ ድረስ ሳገለግልህ እንደ ባሪያ ሆኜ ያለ ልጅ ሆኜ በአባቴ ቤት ነበር የነበርኩት አላለ። አዎ አባቴ ሆይ ይሄ ትንሹ ልጅ ያንተን ፍቅር አጥቶ ተንገላቷል አለ። እስከ ዛሬ ድረስ በቤት ሆኜ እንደ ባሪያ ሳገለግል። አንዳንድ ክርስቲያኖች በዚህ ዘመን እንዳሉ ታውቃላችሁ። በእግዚአብሔር ቤት ውስጥ ሆነው ብዙ ይለፋሉ፣ ብዙ ይጥራሉ፣ ብዙ ነገር ያደርጋሉ። ነገር ግን ውስጣቸው ደስታ የለውም፣ ውስጣቸው እርካታ የለውም። እንደው ትንሽ ነገር እንኳን ብትናገሯቸው ዘለው ነው ጉብ የሚሉባችሁ። የሆነ በቃ የሚፈነዳ ቦምብ ሆነው ነው የሚኖሩት። በቅዳሴ መካከልም ይሁን በወንጌል ቦታም ይሁን ብቻ እንደው ተቆጥተው ነው ያሉት። ዘለው የሆነ ነገር የሚሆኑ ነው የሚመስላቸው። እንደዛ እንድንሆን አይደለም የተጠራ ነው። በማን ቤት ነው ያለ ነው? ነገሩኝ እንደገና በአባታችን ቤት። ስሙ ይክበር ይመስገን። ደስ ይበለን ወንድሞቼ እህቶቼ፣ ደስ ይበለን። በማን ቤት ነው ያላችሁ? በአባታችን። የእግዚአብሔር የእንጀራ ልጅ እዚህ ቤት የለውም። አደራችሁን ማንንም የማታውቁት እንኳን ቢመጣ የመጣው ማን ቤት ነው? አባቱ ቤት ነው የመጣው። እየሰማችሁ ነው? የመጣው ማን ቤት ነው? አባቱ ቤት ነው የመጣው። የማታውቋት እህት ብትመጣ፣ ቤተክርስቲያን ደርሳ ማታውቅ ብትመጣ፣ አለባበሱ ያላማረ ሰው ቢመጣ የመጣው ማን ዘንድ ነው? አባቱ ቤት ነው የመጣው። መድኃኒዓለም ክርስቶስ ዘንድ ነው የመጣው። ስሙ ይክበር ይመስገን። ይህ መንፈስ ቅዱስ የልጅነት መንፈስ ነው። እግዚአብሔር ይክበር ይመስገን። ሁለተኛ እግዚአብሔር መንፈስ ቅዱስ በእኔና በእናንተ ውስጥ በሚሰራበት ጊዜ እግዚአብሔር መንፈስ ቅዱስ እውነትን ይገልጥልናል፣ እውነትን ያበራልናል። ትናንትና ለጴጥሮስ እንዴት እውነትን እንዳበራለን በቤተ ክርስቲያን ሲሰራ እንዴት እንዳደረገ ተመልክተናል፣ አይተናል። ትንሽ ልንገራችሁ አንድ ነገር። በተለይ በዚህ ዘመን በጣም ልቤ ላይ እግዚአብሔር ያስቀመጠውን ሸክም ነው መነግራችሁ። በተለይ ዛሬ ብዙዎቻችንን እየጎዳን ያለው የእግዚአብሔርን ቃል ያለማወቅ ነገር ነው። ብዙዎቻችን ከእግዚአብሔር ቃል የራቅን።
የሚያሳዝነው ግን ቤተክርስቲያን ያ የእግዚአብሔር ቃል ሳይኖራት አይደለም። ቤተክርስቲያን የእግዚአብሔር ቃል አላት። አንዳንድ የቤተክርስቲያናችን ተቺዎች በቤተክርስቲያን በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የእግዚአብሔር ቃል እንደማይነበብ አድርገው ይናገራሉ። የሚያሳዝነው ከሁሉ ግን የሚያሳዝነኝ ልንገራችሁ። ቤተክርስቲያኗ ውስጥ ያደግን የኖርን እንኳን ሳንቀር ቤተክርስቲያኗ ውስጥ የእግዚአብሔር ቃል የሚነበብ አይመስለንም። ለምን? ምክንያቱም ብዙዎቻችን ያንን ቃል አናስተውለው። ደርሰን ቤተክርስቲያን መሄድን ነው ዋና ነገር አድርገን የምናየው። ለምሳሌ ስንቶቻችሁ ናችሁ እሁድ ዕለት የተነበቡትን ቅዱሳት መጻሕፍት በማስተዋል የሰማችሁ? አንደኛ በቅዳሴ ጊዜ ተገኝተናል ወይ? ሁለተኛ ስንቶቻችን ነን ያንን ያስተዋል? አሁን አንጠይቃችሁ፣ ግን ዝም ብላችሁ አስተውሉልኝ። ስንቶቻችን ነን? የመጀመሪያው ዲያቆን 5 ሉካን አሉን አይደል? ብዙ ጊዜ ወይም ደግሞ ያው እንዳቅማችን ነው እናደርገው። ግን ብዙ ጊዜ ምን አለ? ዋናው ካህን አለ አይደል? ንፍቁ ካህን አለ፣ ዋናው ዲያቆን አለ፣ ንፍቁ ዲያቆን አለ። ከዛ ደግሞ ሶስተኛም ዲያቆን እንግዲህ ካለን አለ ይኖርናል። የመጀመሪያው ዲያቆን ብዙ ጊዜ የሚያነበው ምንድነው? እንድትመልሱልኝ አይደለም። ወይም ደግሞ የዛሬ ሳምንት ያነበበው እሁድ ዕለት ያነበበው ምን ነበር? ማናችሁ ያስተዋላችሁት? ማናችሁ የጻፋችሁት? ማናችሁ ሄዳችሁ ያነበባችሁት? እግዚአብሔር ቃል የተነበበው ወንጌል ምን ነበር? ወንጌሉ የተነበበው ምን ነበር? ግብረ ሐዋርያቱ የተነበበው ምን ነበር? የተሰበከው ምስባክ ከመዝሙረ ዳዊት ምን ነበር? በተለይ በአሁኑ ዘመን የሚነበቡት ምንባባት ይጻፋሉ ማለት ምዕራፉና ቁጥሩ ይጻፋል። ነገር ግን ብዙ ሰው አያስተውለው፣ አይዘው። ምንድነው የተፈጠረብን ነገር? ከእግዚአብሔር ቃል የራቀ ጆሮ ሐሜትን ነው የሚሰማው። ከእግዚአብሔር ቃል የራቀ አንደበት ስድብን ነው የሚማረው። ከእግዚአብሔር ቃል በራቅን ቁጥር ስለ እምነታችን ዓለም፣ ስጋና ዲያብሎስ ሲጠይቀን የምንመልሰው መልስ አይኖረንም። ከአንድ ነገር እንገራችሁ። አሁን አንዳንድ ሰዎች ታዲያ ምን ይላሉ? ቀሲስ ማንበብ እፈልጋለሁ መጽሐፍ ቅዱስን ነገር ግን አይገባኝም የሚሉ ሰዎች አሉ። ለምንድን ነው አይገባን? አንድ ጊዜ ስለማንሰጠው ነው። ሁለት ስለማንጸልይ ነው። ስለማንጠይቅ ነው። አትጠይቁምና አታገኙም ይለናል የእግዚአብሔር ቃል። ማን ነው መጠየቅ ያለበት? የመጽሐፉን ባለቤት። የመጽሐፉ ባለቤት ማን ነው? እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው ያንን የሚያሳይ። ስለዚህ በተለይ በዚህ ሳምንት የእግዚአብሔር መንፈስ ቅዱስን ስራ በምናስብበት ጊዜ፣ የእግዚአብሔር መንፈስ ቅዱስን ስራ በምናጠናበት ጊዜ አንድ ነገር ተገንዘቡልኝ። መንፈስ ቅዱስ ለኔና ለእናንተ የላከውን ደብዳቤ ግጥም አድርገን ኮመዲኖ ውስጥ ዘግተነው ተቀምጠናል። ላንተ፣ ላንቺ፣ ለኔ፣ ለሁላችንም እግዚአብሔር መንፈስ ቅዱስ የላከልን ደብዳቤ አለ። ታሽጎ ተቀምጧል። አላነበብነውም ያንን የፍቅር ደብዳቤ። ያ የፍቅር ደብዳቤ ምንድን ነው? የእግዚአብሔር ቃል። የእግዚአብሔር ቃል ካነበብነው እግዚአብሔር መንፈስ ቅዱስ ያንን ምን ያደርግልናል? ያበራልናል። ስሙ ይመስገን። ወደ እውነት ሁሉ ምን ይላችኋል ነው የተባለው? ይመራችኋል ነው የተባለው። ወደ እውነት ሁሉ ይመራችኋል ነው የተባለው። በተለይ በዚህ ዘመን ቤተክርስቲያን እንደገና ልታስብበት ይገባል። ለምን? በተለይ እኔና እናንተ ቤተክርስቲያን በምልበት ጊዜ እኔና እናንተ ነው ይሄን የምናገረው። ልናስብበት ይገባል። ለምን? ምክንያቱም አይምሮአችን የሚሰማውና የሚያየው ብዙ ነገር ነው። ውሸት ነው እንዴ? አሁን እንኳን ወደዚህ ቤተክርስቲያን ስትመጡ አውቃችሁ ይሁን ሳታውቁ ብዙ ነገር አይታችኋል። ቤታችሁ ስትገቡ አንድ ዜና ለማየት ስንት ሺህ ማስታወቂያ ነው የምታዩት? ብዙ ነገር ነው የምታዩት። በ30 ሰከንድ ውስጥ ስንት ማስታወቂያ ነው ወደ አይምሮአችሁ መጥቶ የሚደበድባችሁ? ኢንተርኔቱ፣ ፌስቡኩ፣ ዩቲዩቡ እያንዳንዱ ብዙ አይምሮአችንን የሚደበድብ ነገር ነው አብሮ ይልከው። የምንፈልገውን ብቻ እናይም። አይታችሁ ከሆነ የምትፈልጉትን ቪዲዮ ብቻ ሬር ነው ማየት አትችሉም። አብሮት ምን አለው? ብዙ ነገር አለው። ብዙ ኢንፎርሜሽን የምንሰማበት ነው እና ብዙ ጩኸት ስላለ ብዙ ጩኸት እንሰማለን። ከዚያ ውስጥ የእግዚአብሔር የሆነውን ለመለየት የምንችለው እንዴት ነው? እንዴት ነው ውሳኔያችን የሚመሰረተው? እግዚአብሔር መንፈስ ቅዱስ ይረዳን ነው። እግዚአብሔር መንፈስ ቅዱስ ደግሞ የሚረዳንና እውነቱን የሚገልጥልን በምን በኩል ነው? በቃሉ በኩል ነው። በቃሉ በኩል ነው። በእግዚአብሔር ቃል በኩል ነው።
ስለዚህ በእግዚአብሔር ቃል ልንጎለምስ፣ የእግዚአብሔር ቃል ልንበላ፣ የእግዚአብሔር ቃል ልናላምጠው ይገባናል። በተለይ በዚህ ዘመን በተለይ ደግሞ ልጆች ያሏችሁ ትምህርት ቤቶች ራይትና ሮንግ ትምህርት ቤቶች ፈሪሃ እግዚአብሔርን ያስተምራሉ ብላችሁ የምትጠብቁ ከሆነ ተሳስታችኋል። ያን ስተትንና ትክክልን እውነትንና ሐሰትን ለይተን ማስተማር በአሁኑ ሰዓት ተውት። የእግዚአብሔርን መፍራት ትክክል የሆነውንና ስህተት የሆነውን ማንም እንደማያስተምራቸው ታውቃላችሁ። እየሰማችሁ ነው? ማንም አያስተምራቸው። ማነው ማስተማር ያለበት? እኛ ነን። እቤት ውስጥ ነው ያን ማስተማር የምንችለው። በምን ላይ ተመስርታችሁ ነው የምታስተምሩት? በእግዚአብሔር ቃል ላይ ካልተመሰረትን በስተቀር የእግዚአብሔርን ቃል ካልሰጠናቸው በስተቀር ልጆቻችን ምናልባት ሰምታችሁ ከሆነ አላውቅም። ዛሬ ልጆች ብዙ ፈተና ውስጥ ናቸው። ዛሬ ብዙ ጭንቀት ውስጥ ናቸው ልጆች። የ8 ዓመት የ9 ዓመት የ7 ዓመት የ5 ዓመት የ6 ዓመት ልጅ የአይምሮ ጭንቀት እየያዘው የሚሰቃይበት ዘመን ላይ ነው ያለነው። ለምን? ምክንያቱም የሚሰሙት ብዙ ነገር ነው፣ የሚያዩት ብዙ ነገር ነው፣ ለብዙ ነገር ነው ኤክስፖዝ የሚሆኑት የሚጋለጡት። እኔና እናንተ በእግዚአብሔር ቃል ልንሸፍናቸው ይገባል። በእግዚአብሔር ቃል ፕሮቴክት ልናደርጋቸው ይገባል። ልንንከባከባቸው ይገባል። ለዚህ ነው የእግዚአብሔርን ቃል የሚገልጠውን እውነተኛውን መንፈስ ዛሬም በቤታችን እንዲገባ ዛሬም በኑሯችን እንዲመጣ መለመን ያለብን። እግዚአብሔር መንፈስ ቅዱስ አሁንም እውነትን ይግለጽልን። አሜን። በእውነት የእውነት የሆነውን መንፈስ ገሸሽ ባደረግን ቁጥር ምን ይነግሳል? ሐሰት ይነግሳል በቤታችን። የእውነት መንፈስን ገሸሽ ባደረግን ቁጥር ምን ይነግሳል? ስድብ ይነግሳል በአደባባያችን። የዛን ጊዜ ምን ይሆናል? እውነት በተገፋ ቁጥር ንጹሃን ሰዎች ይጎዳሉ። የሰማችሁ ነው? ንጹሃን ሰዎች ምን ይላሉ? ይጎዳሉ። እውነት በተገፋ ቁጥር እንደ ዛሬው ጂፒኤስ ሳይኖር፣ እንደ ዛሬው ኮምፓስ ሳይኖር ባህረኞች፣ መርከበኞች እጅግ በጣም ሰፊ የሆነው ውቅያኖስ አንዳንድ ጊዜ በብዙ ማዕበል ውስጥ እያሉ እንኳን ያንን መርከብ ይዘው ወደሚፈልጉበት ደረጃ ይደርሱ ነበር። በምን? የሰሜን ኮከብ ነበራቸው፣ ኖርዝ ስታር። በየትኛውም ቦታ ቢሆኑ፣ በየትኛውም ስፍራ ቢሆኑ ያ ማዕበል ያ አስቸጋሪ ነገር ባለበት ቦታ ላይ ቀና ብለው ብቻ ምኑ ነው የሚመለከቱት? ሰማዩን ያያሉ። ሰማዩን ያዩና ማንን ይፈልጋሉ? ኖርዝ ስታርን ይፈልጋሉ። የሰሜኑን ኮከብ ይፈልጋሉ። ልክ እሱን ሲያገኙ በዚህ በኩል መሄድ አለብን፣ በዛ በኩል መሄድ አለብን ይላሉ። አንዳንድ ጊዜ ቤታችን ማዕበል ውስጥ ያልፋል። አንዳንድ ጊዜ ኑሯችን አስቸጋሪ በሆነ አውሎ ነፋስ ውስጥ ይገባል። አንዳንድ ጊዜ የጤና ሊሆን ይችላል፣ የቤተሰብ የተለያየ ግጭት ሊሆን ይችላል። አንዳንድ ጊዜ ልጆቻችን ከመስመር ሊወጡ ይችላሉ። ብዙ አስቸጋሪ ነገር ያጋጥመናል። የዛን ጊዜ ሰዎች የሚሉትን ወይም ስጋ የሚለንን ወይም ሌላ ነገርን አይደለም ማየት ያለብን። ቀና ብለን ማየት ያለብን ማንን ነው? የሰሜኑን ኮከብ ነው። የሰሜኑን ኮከብ ማን ነው? የእግዚአብሔር ቃል ነው። እግዚአብሔር ይርዳን። ቀና ብለን በእግዚአብሔር ቃል ልንመራ ያስፈልገናል። ስለዚህ ሁለተኛው መንፈስ ቅዱስ የሚሰራው እውነትን በመግለጽ ነው። ይህ ሁለተኛው ነው። ሶስተኛ መንፈስ ቅዱስ ምንድን ነው የሚያደርግልን? መንፈስ ቅዱስ ህብረትን፣ አንድነትን ይሰጠናል። ህብረትን፣ አንድነትን መጀመሪያ የሚያደርገው ምንድን ነው? የክርስቶስ አካል እንድንሆን የሚያደርገን ማን ነው? እግዚአብሔር መንፈስ ቅዱስ ነው። ስሙ ይክበር ይመስገን። በጥምቀት ስንጠመቅ ምንድን ነው የምንሆነው? ወደ ክርስቶስ አካል ነው አይደል የምንገባው። ያን እውን የሚያደርግልን ማን ነው? እግዚአብሔር መንፈስ ቅዱስ ነው። ከውሃና ከመንፈስ ካልተወለድን በስተቀር የእግዚአብሔር ልጆች እንደማንሆን የተነገረን በዚያ ቦታ ላይ ነው። ነገር ግን አንድ ቦታ ላሳያችሁ እንደገና ቅዱስ ጳውሎስ ግልጽ አድርጎ ይሄንን ያስተማረበት አንደኛ ቆሮንቶስ ምዕራፍ 12 ላይ ቅዱስ ጳውሎስ እንዲህ ይላል። አንደኛ ቆሮንቶስ ስንት ነው ያልኳችሁ? ምዕራፍ 12 ላይ እንዲህ ይላል። ምዕራፍ 12 ከቁጥር 12 እና 13 ላይ እንዲህ ይላል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን፣ እኛ ሁላችን ልብ ብላችሁ ስሙኝ፣ ይሄንን እኛ ሁላችን
በአንድ መንፈስ አንድ አካል እንድንሆን ምን ብለናል? ተጠምቀናል። በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ምን ብለናል? ጠጥተናል። አንዱን መንፈስ ጠጥተናል። ስለዚህ በክርስቶስ አካል ውስጥ እውነተኛ የሆነ አንድነት፣ እውነተኛ የሆነ ህብረት እንዲኖረን የሚያደርገው ማን ነው? እግዚአብሔር መንፈስ ቅዱስ ነው። እየሰማችሁ ነው? ምነው ስሙን ጥሩት ግድ የላችሁ። ምን እንዳሉት ታውቃላችሁ? አንድ አባት አይ እንደው ስሙን የምንጠራው ብዙ ጊዜ እኮ ስንደነግጥ ብቻ ነው አሉ። እሱንም ቢሆን በኃይል ካልደነገጥን በስመ አብ ብቻ ብለን ነው እዚያው እናቆመው አሉ። መንፈስ ቅዱስ ምንለው በደንብ ስንደነግጥ ነው አሉ። ዛሬ ስሙን ልንጠራው ያስፈልጋል። በክርስቶስ አካል ውስጥ እንድንገባ ህብረት እንዲኖረን የሚያደርገን ማን ነው? እግዚአብሔር መንፈስ ቅዱስ ነው። በነገራችን ላይ የተጠመቅነው እኮ በአብ በወልድ መንፈስ ቅዱስ ነው። ስለዚህ እንዳትረሱ፣ መንፈስ ቅዱስ ከኛ ሩቅ የሆነ አይደለም። የሚቀድስ የሚያነሳ መንፈስ ነው። እግዚአብሔር ይክበር ይመስገን። ዛሬ ስለዚህ ነገር ልንነጋገር ይገባል። ዛሬ የቤተ ክርስቲያን አደባባዮች ምን ይመስላሉ? ዛሬ በቤተ ክርስቲያን ውስጥ እውነተኛ የሆነ ህብረት አለ ወይ? በቤተ ክርስቲያን ስላችሁ ሲያትል መድኃኔዓለም ማለት ብቻ አይደለም። በቤተ ክርስቲያን ስል በመላው ዓለም ባለችው ቤተ ክርስቲያን ነው። ያ ህብረት አለ፣ ያ አንድነት አለ። አስተውላችሁ ከሆነ ሰውነታችን እያንዳንዱ ብዙ ብልቶች አሉ አይደል? በሰውነታችን ውስጥ አንድ ብልት በማይሆን መንገድ አክት ካደረገ ምንድን ነው የሚሆነው? አደገኛ ነገር ነው። አንድ ሴል እንኳን አይደለም ተውትና ብልት የሚለው ቀርቶ አንድ ሴል በጣም ሰልፊሽ ሲሆን አደገኛ ነው። ካንሰር የሚመጣው ያኔ ሆኗል። አንዲት ሴል ጠባዩን ዞር ካደረገች አስቸጋሪ ነው። በህብረት አንዳቸው ለአንዳቸው በመተሳሰብ ነው የሚሰሩት አካሎች። አይን ቶሎ ብሎ ዝም ብሎ እንቅፋት እያስመታኝ ነውና ይሄ እግር ይቆረጥ ይላል አይልም። እንዲያውም እግር ሲመታ ወይንም ደግሞ አፍንጫ ሲመታ ምን ያለቅሳል ነው የሚባለው? አይን ያለቅሳል። እኩል ናቸው፣ ህመም ይሰማል። በእግርና በአይን መካከል ሩቅ ነው መንገዱ አይደል? ነገር ግን እግር ኃይለኛ የሆነ እንቅፋት ሲመታው አይን ምን ያደርጋል? ያለቅሳል። አፍንጫ ቅርብ ስለሆነ ነው እንዳትሉ፣ እግርም ከተመታ ያለቅሳል። ዛሬ በክርስቲያኖች መካከል እንደዛ ያለ የመሰማት ነገር የሐዘን ነገር አለ። ዛሬ የተወደዳችሁ ምእመናን አንድ ወንድማችን በኃጢአት ወድቆ ብናይ ምንድነው የመጀመሪያ ነገር ካፋችን የሚወጣው? አንዲት እህታችን በኃጢአት ወድቃ ብናይ ምንድነው የመጀመሪያው የሚወጣው ካፋችን ነገር? አደገኛ ነገር ነው። የኔና የእናንተ ጌታ የማረን አምላክ ይቅር ያለን አምላክ እርሱ በዙሪያው ይሰበሰቡ የነበሩት እነማን እንደነበሩ ታውቃላችሁ? ኃጢአተኞች፣ ቀራጮች፣ ከህብረተሰቡ የተገፉ ነበሩ። ከዕለታት አንድ ቀን በዮሐንስ ወንጌል ምዕራፍ 8 ላይ እንደምናገኘው ስታመነዝር የተገኘች ሴት ብለው ይዘውለት መጡ አይደል? ትዝ ይላችኋል? ይዘውለት መጡ። ያን ታሪክ በደንብ ተመልክታችኋል? አንጠልጥለው የመጡት ማንን ነው? ሴቷን። ወንዱ የተቀረ ነው። መቼም ዝም ብላ አይደለም አይደል? ኃጢአቷ ከተነገረ አብሮ ማን አለ? ግን የወንድ ዓለም ስለነበር አያችሁ፣ የዓለም ፍርድ ሁል ጊዜ ደካማው ላይ ነው የሚሰራው። እግዚአብሔር ስሙ ይክበር ይመስገን። እሱ ብቻ ነው እውነተኛውን ፍትህ ምን የሚሰጥ የሚያደርግ። አስተውሉ። ዓለም ሲፈርድ አብራችሁ እንዳትፈርዱ። ዓለም ሲናገር አብራችሁ አትናገሩ። እግዚአብሔር ብቻ ፈራጅ ይሁን። ዓለም የሚፈርደው የወደቀበት ላይ ነው። ያስተዋላችሁ ነው። ፖለቲካውን ታዩታላችሁ። የአሜሪካ ፕሬዝዳንት ሄዶ
ከሳውዲ አረቢያው ንጉስ ጋር አብሮ ምን ያደርጋል እንዴ? ይሳሳማሉ፣ ይሸላለማሉ፣ ምን ይላሉ? ሌላው ላይ ደግሞ ጣት ተጠቁማል። ለምን? ምክንያቱም ዓለም መንገዱ ይሄ ነው። ዓለምን እንደሚያደርግ ነገር ካለ አብሮ ካንተ ጋር ይስቃል፣ ከሌለ ግን ብቻህን ሆነ ታለቅሳለህ። የሚሆነው እንዲህ። ያቺን ሴት እንደዛ አድርገው ነበር ያመጧት። ወንዱን አላመጡትም፣ ሴቷን ብቻ ነበር ያመጡት። ጌታን ምን አሉት? ተባበረን ከኛ ጋር አሉት። ስታመነዝር አግኝተናታልና ምን ትለናለህ አሉት። ምን ነበር የነሱ ሐሳብ? ትወገር ካለ ይሄ ታዲያ ምን መሐሪ ነው ጨካኝ ነው እንጂ ሊሉት፣ ደግሞ በነጻ ትሂድ ካለ ይኸውና ሕግ ሽሯል ሊሉት ነበር። ምን ነበር ያላቸው? ከእናንተ መካከል ኃጢአት የሌለበት ቢኖር ምን ይበላታል? ይውገራታል። ሁሉም ኃጢአታቸው ፊት ለፊት ታያቸው። ማን ይበል ኃጢአት የለብኝም የሚል ከነሱ መካከል መሰስ እያሉ ወጡ። መጨረሻ ላይ ማና ማን ቀሩ? ጌታና እሷ ቀሩ። አሁንም ከጌታ ጋር እንቁ። ጌታ ብቻ ከኛ ጎን ይቆመልን። ስሙ ይክበር ይመስገን። ወዲያው ምን አላት? በሰላም ሂጂ፣ ኃጢአትሽ ተሰርዮልሻል። ሁለተኛ ዳግመኛ ምን አትበይ፣ አትበድይ፣ አትስሪ ኃጢአትን አላት። ኃጢአትን አትስሪ አላት። የተወደዳችሁ ምእመናን፣ ዛሬ ይሄ በክርስቶስ ያገኘነው ይቅርታ ስለ ሌሎች ሰዎች፣ ስለ ሌሎች ወንድሞች፣ ስለ ሌሎች እህቶች እግዚአብሔር መንፈስ ቅዱስ እንድናለቅስ ነው የሚያደርገን፣ እንድናነባ ነው የሚያደርገን። ኃጢአት እንኳን ብናይ የመጀመሪያው ስራው መንፈስ ቅዱስ በነገራችን ላይ የመጀመሪያ አገልግሎቱ የመጀመሪያው ስራው የሰዎችን በደልና ኃጢአት መግለጥ አይደለም፣ አይገልጥም። በነገራችን ላይ የመጀመሪያው ስራው የኔና የእናንተን የራሳችንን ኃጢአት ማሳየትና መውቀስ ነው። እኛን ራሳችን እንመለከት ማለት ነው። ዛሬ በቤተ ክርስቲያናችን አደባባዮች የሚታዩት እርስ በእርስ መፈራረድ፣ እርስ በእርስ መጠቋቆም፣ እርስ በእርስ መሰዳደብ ከየት መጣ በምንልበት ጊዜ እግዚአብሔር መንፈስ ቅዱስን ገሸሽ የማድረጋችን ምክንያት ነው። የሰማችሁኝ ነው? እግዚአብሔር መንፈስ ቅዱስን ወደ ጎን የማድረጋችን የእሱን ድምፅ አለመስማታችን ነው። ምክንያቱ ዋናው ይሄ ነው። እግዚአብሔር መንፈስ ቅዱስን ከሰማን የምንሰማው የርኅራኄ ድምፅ ነው። የምንሰማው ወደ አንድነት የሚያመጣ ነው። የምንሰማው የወደቀውን የሚያድን ነው። የተሰበረውን የሚጠግን ነው። ይህ ሶስተኛው ነው። የአንድነት መንፈስ ነው። ህብረትን ነው መካከላችን የሚያደርገው። አንድነትን ነው መካከላችን የሚያደርገው። አራተኛ እግዚአብሔር መንፈስ ቅዱስ በእኛ መካከል የሚያከናውነው ነገር ስንመለከት አገልግሎትን ነው፣ ወይም ደግሞ ማነጽን ነው። ምን ማለት እንደሆነ ንገራችሁ። የሚገርም ነው። መንፈስ ቅዱስ ስጦታን ይሰጣል ለቤተ ክርስቲያን። የተለያዩ ስጦታዎችን ይሰጣል። ለአንዳንዶቻችሁ የመስጠት ስጦታን ይሰጣል። እጅን የመዘርጋት ስጦታ ይሰጣል። አንዳንድ ጊዜ እንደ ሱስ የሚሆንባችሁ አላችሁ። በቃ የተቸገረውን መጎብኘት በበረከት በጸጋ። ለአንዳንዶቻችሁ የጸሎት ስጦታ ይሆናል የሚሰጣችሁ። ለሰማችሁት፣ ላያችሁት፣ ለተመለከታችሁት ነገር ሁሉ በጸሎት እንድትተጉ ያደርጋችኋል። አንዳንዶቻችሁ እንግዶችን እንድትቀበሉ ያደርጋችኋል። ቤታችሁ የተከፈተ ነው ለእንግዶች። አንዳንዶችን በማስተማር ስጦታ ይበለጽጋል። አንዳንዶችን የፈውስ ስጦታ ይሰጣቸዋል። ሁሉም ስጦታ እኩል ነው። እየሰማችሁኝ ነው? እየሰማችሁኝ ነው ወይ? ሁሉም ስጦታ እኩል ነው። ሁሉም ስጦታ ደግሞ የሚሰጠው ለአካሉ ለቤተ ክርስቲያን ነው። ሰዎች በግላቸው እንዲታወቁበት ወይም ባለዝና እንዲሆኑበት አይደለም። ያን ስጦታም ደግሞ እንደፈቀደ የሚሰራበት ስለ መንፈስ ቅዱስ ስጦታ በሰፊው ራሱን የቻለ ትምህርት ነው። ዛሬ እንደው ትንሽ ነው ጠቆም ማድረጋላችሁ። ይሄ መንፈስ ቅዱስ ስጦታ ደግሞ ለሁሉም ነው። አንድ ነገር ታውቃላችሁ፣ በዚህ ያላችሁት እያንዳንዳችሁ ስጦታ እንዳላችሁ፣ የመንፈስ ቅዱስ ስጦታ እንዳላችሁ። በክርስትና ውስጥ ትልቁና አስደናቂው ነገር ያን ስጦታችንን አውቀን እግዚአብሔር እንዲከብርበት በዚያ ስጦታችን ስናደርግ። አንዳንድ ጊዜ አንዳንድ ሰዎች ያለ ስጦታቸው ሲሆኑ ቤተክርስቲያን ሰላም ታጣለች። ማስተማር የማይችለው ሰው ደርሶ አስተማሪ ሲሆንና
ሌላውን የማስተማር ጸጋ ያለውን መጋፋት ሲጀምር ቤተክርስቲያን አደጋ ላይ ትወድቃለች። አንዳንዶች ደግሞ የተሰጣቸውን ጸጋ ወደ ጎን አድርገው ሌላ ቦታ ላይ ሄደው ደግሞ ዝም ብለው ሲቀመጡ መክሊታቸውን እንደቀበሩ ሆነው ይወቀሳሉ። ዋናው ነገር ግን ምነግራችሁ ይሄ ነው። ዛሬ ምነግራችሁ ነገር ያለ ስጦታ ያለ ሰው የለም። እግዚአብሔር መንፈስ ቅዱስ የእግዚአብሔርን ልጅነት የእግዚአብሔር መንፈስ ቅዱስን ልጅነት አግኝተናል። ቀደም ደጋግሜ ነግሬያችኋለሁ። እናንተም አሜን ብላችኋል። አሁን የለም ወራጅ አለ እዚህ እንዳትሉኝ። ምንድነን ብላችኋል? እናንተ ይሄ የማን ቤት ነው ስላችሁ የማን ነው ብላችኋል? የአባታችን ቤት ነው ብላችኋል። ስለዚህ እናንተ ምንድናችሁ? ልጆች ነን ብላችኋል። ልጆች ከሆናችሁ የመንፈስ ቅዱስ ስጦታ ለእናንተ አለ። ስለዚህ ጥያቄው ይሄ ነው። ስጦታችሁን አውቃችኋል ወይ? አንድ የሰማችሁ ነው። የመጀመሪያው ጥያቄ ይሄ ነው። ስጦታችሁን አውቃችኋል ወይ? ሁለተኛ በዚያ ስጦታስ እያገለገላችሁ ነው ወይ? አንዳንድ ሰዎች በጣም መንፈሳዊነት ሲሰማቸው የሚሉትን ልንገራችሁ። ብዙ ጊዜ እናገረዋለሁ፣ ሰምታችሁኝም ሊሆን ይችላል። እዚህ ብዙ ጊዜ አንዳንዶች የሚናገሩት በብዙ ቦታ ይነገራል። እኔ ቤተ ክርስቲያን ሄዳለሁ፣ ሹልክ ብዬ እገባና አስቀድስና ታዛቢነት ነው የሚመስለው ሁሉ ቃሉ። ከዛ ደግሞ ሹልክ ብዬ እሄዳለሁ፣ ከሰው ጋርም አልገናኝ፣ እግዚአብሔር ይመስገን ይላሉ። ይሄ መንፈሳዊነት አይደለም። በነገራችን ላይ ለምንድን ነው መንፈሳዊነት ያይደለው? አንድ ሚስጥር ልንገራችሁ። ክርስቶስ የሞተልን ወልደ እግዚአብሔር ኢየሱስ ክርስቶስ የሞተልን ከእግዚአብሔር ጋር አንድ እንድንሆን ህብረት እንዲኖረን እርስ በርሳችንም ደግሞ ህብረት እንዲኖረን የክርስትና ገጽታው ይሁን። ልክ መስቀሉ ትዝ ይበላችሁ። መስቀሉ ከታች ወደ ላይ ነው አይደል? አንደኛው አይደል? ሁለተኛውስ ወደ ጎን ነው። ወደ ጎን ነው። ለምሳሌ ወደ ቅዱስ ቁርባን ወደ አናፎራው ወደ ፍሬ ቅዳሴው ልንገባ ስንል የመጨረሻው ተግባር ወደ ፍሬ ቅዳሴው ከመግባታችን በፊት ምንድነው የምናደርገው? እስቲ ማን ነው የሚነግረኝ? የሃይማኖት ጸሎት ካልን በኋላ የመጨረሻው የምናደርገው ነገር ምንድነው? በተቀደሰ ሰላምታ ሰላም እንባባለን አይደል? በተቀደሰ መሳሳም እኮ ሰላም እንባባለን። አንዳንዶች ግድግዳውን ሰላም የሚሏሉ ሰውን ላለማየት ደግሞ እሷን ላይ ብለው። ነገር ግን እውነተኛውና ትክክለኛው ምንድነው? እርስ በርሳችን ሰላም እንድንባባል ማለት ነው። በሌላ ቋንቋ ክርስቶስ የሞተልን መንፈስ ቅዱስ ለእኔና ለእናንተ የተሰጠን አንዳችን ለአንዳችን እንድንኖር ነው። እግዚአብሔር ማስተዋል ይስጠን። ስጦታውም የተሰጠን ለዚህ ነው። ስጦታው ራሳችን ኮምፎርታብል እንድንሆን አጽናኝ የተባለውን መንፈስ ቅዱስ በነገራችን አንድ ነገር ልንገራችሁ። አጽናኝ የተባለውን መንፈስ ቅዱስ እንደው ጎርበጥ ሲለን ኑሮ ሊያጽናናን አይደለም፣ በአገልግሎታችን ሊያበረታን ነው። በአገልግሎታችን ሊያጸናን ነው። ስለዚህ ልናገለግለው ስጦታ ተሰጥቶናል። ባለ ስጦታዎች መሆናችሁን ወቁ፣ ስጦታችሁን ወቁ፣ በስጦታችሁ አገልግሉ። ቤተ ክርስቲያን የምታደርገው የባለቤትነት ስሜት ነው የሚሰማን፣ የአባታችን ቤት ውስጥ እንዳለ የሚሰማን ሁላችን በአገልግሎታችን ምን ስንል ነው? ስናገለግል ነው። እናቶች ያላችሁ በእድሜ እግዚአብሔር ይባርካችሁ። እናንተ እንኳን አገልግሎት አላችሁ። አባቶች ያላችሁ እናንተም አገልግሎት አላችሁ። አገልግሎት የሌለው ማንም የለም። የሰማችሁ ነው። አገልግሎት የሌለው ማንም የለም። ስለዚህ አገልግሎት በጣም ማሰብ ይኖርባችኋል። ስጦታችሁን ምን በሉ? ወቁ። ስጦታችሁን ወቁ። በብዙ ነገር ማወቅ ይቻላል። ስጦታ እንደው ለጊዜው አሁን ልንገራችሁ ማለት ነው። ወደፊት በሌሎቹ መምህራን በሰፊው ልትማሩ ትችላላችሁ። የመጀመሪያው አንደኛው ራሱ እናንተም ታውቁታላችሁ። ከመጀመሪያው ልባችሁ ደስ የሚሰኝበትን፣ ሰላም የምታገኙበትን፣ ረፍት የምታገኙበትን እግዚአብሔር የሰጣችሁ ስጦታ ታውቁታላችሁ። እኔ ይህን ሳደርግ ደስ ይለኛል የምትሉታል። አንድ እሱ። ሁለተኛው አንዳንድ ጊዜ ደግሞ የቤተ ክርስቲያን አባቶች ያንን ስጦታችሁን ያውቃል። ለአንቺ እኮ ወይም ለአንተ እኮ ይሄንን ስጦታ እግዚአብሔር ሰጥቶሃል የሚሉበት ጊዜ አለ። አንዳንድ ጊዜ ደግሞ ሌሎች ወንድሞቻችን እህቶቻችን የሚነግሩናል። ስጦታችንን ግልጥ ሆኖ ለሌሎች የሚታይበት ጊዜ አለ። የሰማችሁ ነው። ሌላው ደግሞ በጸሎት ወደ እግዚአብሔር መቅረብ
ጌታ ሆይ በምን መንገድ ነው ቤትህን ማገለግለው? በምን መንገድ ነው አንተን ማገለግለው ብለን ልንጠይቀው ይገባናል። ለማንኛውም ግን እግዚአብሔር መንፈስ ቅዱስ ያንን ያብዛል። ሌላ አንድ ነገር ልንገራችሁ። ለምሳሌ አሁን ባለው የህይወት ጎዳናችሁ ላይ ያ ስጦታ ምናልባት አነስተኛ መስሎ ሊታያችሁ ይችላል። ስጦታ የሚያድገው ስንጠቀምበት ነው። እየሰማችሁ ነው? ስጦታ የሚያድገው መቼ ነው? ስንጠቀምበት ነው። ስንጠቀምበት ነው። ለምሳሌ የማማከር አገልግሎት ይሰጣችኋላችሁ። በቃ የምትመክሩት ሰው ጆሮውን ከፍቶ እንዲሰማችሁ የሚያደርግ ጸጋ እግዚአብሔር ይሰጣችኋል። ነገር ግን መጀመሪያ ላይ ምናልባት የሰውን ችግር ለመስማት ይሆን ወይም ደግሞ ሰውን ቀረብ ለማለት በጣም ልትፈሩ ትችላላችሁ። አሁን ይህ ስጦታ አለኝ ማለት ነው። ግን እንዲሁ ትንሽ ነገር ጣል ስታደርጉ ሰው ይታዘዛችኋል፣ ሰው ይሰማችኋል፣ ምክራችሁን ይከተላል። ምንድነው ማድረግ ያለባችሁ? በዚያ ስጦታ ልትተሩ ይገባል። የዛን ጊዜ እግዚአብሔር ያን ስጦታ ያሳድግላችኋል። በነገራችን ላይ ልጆች ያላችሁ ልጆቻችሁ ላይ የምታዩትን ኢንካሬጅ የምታደርጉትን በዚህ መንገድ ነው። ልጆች ያንን ስጦታ ዝም ብለው ከተቀመጡበት ያ ስጦታ ምንድን ነው የሚሆነው? እየኮሰሰ ይሄዳል፣ ዝም ብሎ ይጠፋል። ነገር ግን እኔና እናንተ ልክ ጳውሎስ ጢሞቴዎስን ምንድን ነው ያለው? በአንተ ያለውን የእግዚአብሔርን ስጦታ ምን አድርጓለሁ ነው ያለው? አነሳሳዋለሁ። ስለዚህ በልጆቻችን ላይ የምናየውን ስጦታ ማነሳሳት ያስፈልጋል። እግዚአብሔር ይህን ስጦታ ሰጥቷል፣ አይዞህ ተጠቀምበት፣ በርታ ልንለው ይገባል። የቤተ ክርስቲያን አባቶችን ማድረግ ያለብን ይሄንን ነው። በቤተ ክርስቲያን ምዕመናን መካከል የምናየውን ስጦታ አይዟችሁ በርቱ ብለን ልናነቃቃ ይገባል። ብዙ አልይዛችሁ ቶሎ ቶሎ ብዬ ልናገር። ሌላው መንፈስ ቅዱስ በእኔና በእናንተ ውስጥ ሲሰራ የምናየው ፍሬ ነው። እዚህ ላይ አንድ ነገር ልናገር። አንዳንድ ጊዜ አሁን ለምሳሌ ብዙ ጊዜ ስጦታ ላይ ብቻ ሰዎች ሲያተኩሩ ባዶ የሆነ ህይወትን ይኖራሉ። ምን ማለት ነው? በተለይ በዚህ ዘመን በጣም አስቸጋሪ የሆነው ብዙ ሰዎች ምልክት ሲከተሉ እድሜያቸውን ሙሉ ቢኳትኑ አሉ። የት ነው ታምር ያለው? የት ነው ጸበል የፈለቀው? የሰማችሁ ነው? እግዚአብሔር እኮ በእኔና በእናንተ ህይወት የሚሰራው ስራ አለ እና ከአንዱ መጠመቂያ ወደ ሌላው መጠመቂያ፣ ከአንዱ ደብር ወደ ሌላው ደብር እንዲሁ ሲንከራተቱ በመንፈሳዊ ህይወታቸው ሳያድጉ የሚኖሩ ሰዎች አሉ። አንዳንድ ሰዎች ምን እንደሚያደርጉ ኢቭን ቤታቸውን ሁሉ ችግር ውስጥ የሚከቱ ሰዎች እንዳሉ ታውቃላችሁ። ቤታቸውን ፈተው ኑሯቸውን ፈተው በቃ ዝም ብለው የሚከተሉ አሉ። ሰውን የሚከተሉ ሰዎች አሉ። እዚያ ላይ መጠንቀቅ አለብን። አንዳንድ ጊዜ አንዳንዶቻችን ደግሞ ሰውን ወደ ማምለክ ደረጃ የምንደርስ ሁሉ አለ። እግዚአብሔር ማስተዋልን ይስጠን። ስጦታን የሚሰጥ ማን ነው? እግዚአብሔር ማን ነው ብያቸዋለሁ። በሉልኝ እስኪ ግድ የለም። እግዚአብሔር መንፈስ ቅዱስ። ስጦታን የሚሰጥ ማን ነው? እግዚአብሔር መንፈስ ቅዱስ ነው። እግዚአብሔር ነው። ግን እግዚአብሔር ማን? መንፈስ ቅዱስ። አሁን ስለ መንፈስ ቅዱስ ስጦታ ነው የምንናገረው። እግዚአብሔር መንፈስ ቅዱስ ነው ስጦታን የሚሰጠው። ስጦታውን የሚሰጠው ለማን ነው? ለቤተ ክርስቲያን። ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው ስጦታውን የሚሰጠው። ያ ሰው ስጦታው ሊገለጥበት ይችላል፣ ግን የስጦታው ባለቤት መንፈስ ቅዱስ ነው። ስጦታውን የሚሰጠው ለማን ነው? ለቤተ ክርስቲያን ነው። ለምን? ልትታነጽበት ነው። ለዚያ ሰው አይደለም። ለዚያ ሰው አይደለም። መንፈስ ቅዱስ እርሱ ባወቀ በሉዓላዊ ፈቃዱ ነው የሚፈውሰውም የሚቀድሰውም የሚያነሳው። እየሰማችሁ ነው? አንዳንድ ጊዜ አንዳንዶችን ይፈውሳል፣ አንዳንዶችን ደግሞ አይፈውስም። ለምን? አናውቅ። እርሱ እንደፈቀደው። ለምሳሌ ጴጥሮስን ከእስር ቤት ፈቶ አወጣው አይደል? ያዕቆብን ግን ዝም ብሎ ተወው፣ በሰማዕትነት አረፈ። ለምን በሰማዕትነት አረፈ ያዕቆብ? ለምንድን ነው ጴጥሮስስ የተፈታው? ምክንያቱም እግዚአብሔር እንደወደደ ነው። ያስተዋላችሁ? ሰዎች ስላልተፈወሱ እግዚአብሔር አልወደዳቸውም ማለት አይደለም። ሰዎች ስለተፈወሱም ደግሞ ሰተት ብለው መንግስተ ሰማያት ይገባሉ ማለት አይደለም። ስለዚህ እግዚአብሔር መንፈስ ቅዱስ ነው የሚሰራው። ለምንድን ነው ይህን የምናገረው? በዚህ ዘመን ብዙዎቻችን አንዳንድ ጊዜ የተሳሳተ አቅጣጫ ስንከተል ያለ ሰውን ማምለክ እንጀምራለን። የሆነ ስጦታ ካለ
ከእግዚአብሔር ይልቅ እሱን ከፍ ከፍ እናደርገዋለን። ያን ስጦታ ሰጪውን ሳይሆን ስጦታን ስንመለከት ጉድ እንሆናለን። እየሰማችሁ ነው? ሰጪውን ሳይሆን ስጦታን ስንመለከት ችግር ውስጥ እንገባለን። ሌላው ግን ትልቁን ነገር ነው የምነግራችሁ። ከስጦታ በላይ እጅግ በጣም ልንተጋበት የሚገባንን ሌላ ነገር አሳያቸዋለሁ። ማለት ስጦታን ቸል በሉ ማለት አይደለም። መንፈስ ቅዱስ ስጦታን ቸል በሉ ማለት አይደለም። ግን መንፈስ ቅዱስ ሌላ የሚሰራው ነገር አለ። ያ ምንድን ነው? ፍሬያማ የሆነ ህይወት እንዲኖረን ያደርጋል። በገላትያ መልእክት ምዕራፍ 5 ላይ የመንፈስ ቅዱስ ፍሬን እናያለን። ዛሬ በቤተ ክርስቲያን ውስጥ ስለ ነገረ መለኮት፣ ስለ ነገረ ማርያም፣ ስለ ነገረ መንፈስ ቅዱስ ብዙ ክርክር አለ። ስለ አለባበስ፣ ስለ አቀማመጥ ብዙ ክርክር አለ። ስለ መዝሙር ብዙ ክርክር አለ። ውሸት ነው? ብዙ ክርክር አለ። እስቲ ስለዚህ ነገር ተከራክረን እናውቃለን? እስቲ አንብብላችሁ ገላትያ ስንት ነው ያልኳችሁ? ምዕራፍ 5 ቁጥር 22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስን የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። የሚያሳዝነውን ነገር ልንገራችሁ። በብዙዎች በምንከራከርባቸው ነገሮች ውስጥ በጣም ከመመሰጣችን የተነሳ የመንፈስ ቅዱስ ፍሬ ከህይወታችን ምን እያለ ነው? እየታጣ ነው። በብዙ ነገር ዛሬ በቤታችን ይሁን ስለ ሀገራችን በምንነጋገርበት ነገር ይሁን ስለ ቤተ ክርስቲያናችን በምንነጋገርበት ነገር ውስጥ እነዚህ ነገሮች አሉ ወይ? የመንፈስ ፍሬ ግን ምንድን ናቸው? ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት። ዛሬ አለ ወይ? ዛሬ በቤታችን አለ ወይ? ዛሬ በባልና በሚስት መካከል ይሄ ቢኖር መፋረስ ይኖራል ወይ? ልጆችን መበተን ይኖራል ወይ? መቋሰል ይኖራል ወይ? መጎዳዳት ይኖራል ወይ? አይኖርም። አንድ ነገር ልንገራችሁ። ስጦታ መልካም ነው። የስጦታ ባለቤት ግን ማን ነው? እግዚአብሔር መንፈስ ቅዱስ ነው። አንዳንድ ጊዜ ደግሞ ልንገራችሁ፣ ስጦታውን ይዘን እንኳን ተጠንቀቁ። ስጦታውን ይዘን በስጦታው ሌሎችን ጠቅመን ገሃነም ልንገባ እንደምንችል ታውቃላችሁ። ማቴዎስ ወንጌል ምዕራፍ 7 ላይ ምን እንደሚል ልንገራችሁ። የዛን ጊዜ ጌታ ሆይ ጌታ ሆይ በስምህ አጋንንት እኮ አውጥተናል፣ በስምህ ትንቢት ተናግረናል፣ እንዲህ አድርገናል ይላሉ። እኔ ግን እላችኋለሁ አላወቅኳችሁ፣ አላውቃችሁ። ማን ነው የሚለው? ጌታ። ነገር ግን እነዚህ አሁን የተዘረዘርኩላችሁ ፍቅር፣ ሰላም፣ ደስታ፣ የዋህነት፣ ቅንነት፣ በጎነት፣ ራስን መግዛት፣ ቸርነት፣ ትዕግስት እነዚህ በእኛ ላይ ከታዩ የእግዚአብሔር መንፈስ በእኔና በእናንተ ዘንድ እንዳለ የእግዚአብሔር ልጆች እንደሆነ ግልጥ ነው የሚሆነው። እነዚህ ፍሬዎች እንዲታዩ ነው ዛሬ ልንተጋ ይገባል። በዚህ ዘመን እንዴት አስቸጋሪ መሰላችሁ? እንዴት አስቸጋሪ መሰላችሁ? ለምንድን ነው? በአንድ በኩል ስጋ አለ። ዝም ብለህ ስትሰደብ ታያለህ። ስድብ ይላቸዋል። አንዳንድ ጊዜ አንዳንዶች የሚሉት እንዲህ ያደረሰኝ መጠቃቴ እኮ ነው፣ እንዴት ዝም እላለሁ? የዋህነቴ ነው እዚህ ያደረሰኝ፣ ደግ መሆኔ ነው፣ አንገቴን መድፋቴ ነው። ልክ ልኩን አሳየዋለሁ፣ ልክ ልኳን አሳያታለሁ። ለልጆቼ ስል ነው እንዲህ እየተጎዳ ያለው፣ ይሄን አደርጋለሁ። ይሄ ያ አልሞት ያለው ስጋ ከባድ ነው። የተወደዳችሁ ምዕመናን፣ አሁን ይህንን ቆሜ ለእናንተ ስናገር ሊቃላል ነገር አይመስላችሁ። አንዳንዴ ስታገልበት ራሴ ነው ያለ። አንዳንዴ የጭቃ ጅራፍ መጥቶ ላይ ሲያርፍ እስከ መቼ ነው ዝም የምለው? ልመልስ ምንበት ጊዜ አለ። ግን እግዚአብሔር መንፈስ ቅዱስ ከኔና ከእናንተ ጎን እንዲቆም፣ እግዚአብሔር መንፈስ ቅዱስ በእኔና በእናንተ ላይ እንዲሰራ፣ እግዚአብሔር መንፈስ ቅዱስ ስራውን እንዲገጥ ለእሱ ከተውንለት እሱ በእኔና በእናንተ ሲሰራ ህይወታችንን መለወጥ ይጀምራል እና እነዚህ ፍሬዎች መገለጥ ይጀምራል።
አንድ ቦታ ላይ የት እንደሆነ አላውቅም፣ ግን ጥሩ ምሳሌ ይመስለኛል ያነበብኩት በስጦታና በፍሬ መካከል ያለው። ፍሬ የምታገኙት ከዛፉ አይደለም አይደለም፣ ከዛፉ ነው የምታገኙት። ፍሬው የምታገኙት ከማን ነው? የብርቱካን ፍሬ የምታገኙት ከየት ነው? ከብርቱካን ላይ። ስለዚህ ምን ማለት ነው? እነዚህ ፍሬዎች እንዲታዩበት በሕይወታችን ውስጣችን ምን መሆን አለበት? መለወጥ አለበት አይደል? መለወጥ አለበት። ስጦታ ግን ከሰውየው ማንነት ጋር ተያያዥነት የለው፣ ከሰጪው ጋር ብቻ ነው ያለው። ሰጪው ማን ነው? እግዚአብሔር ለቤቱ ለአካሉ ያንን ስጦታ ይሰጣል። ክሪስማስ ላይ የምናደርገው አለ አይደል? የገና ዛፍ እንተክላለን አይደል? ቤታችን እላዩ ላይ ምንድን ነው የምናደርገው? ብዙ ነገር እናደርጋለን። አንዳንድ ሰዎች አሁን ትታችሁታል እንዴ? ከረሜላ ሁሉ ያደርጉ ነበር ድሮ፣ ወይም ደግሞ ብርቱካን ነገር ያደርጉ ነበር አይደል? አሁን ቀርቷል መሰለኝ፣ ፋሽኑ አልፏል። ወይም ሌላ ነገር እናንጠለጥላለን። ከዛፉ ጋር ግንኙነት አለው እንዴ? የለው። እነዚህ የምናንጠለጥላቸው ነገሮች በሙሉ ከዛፉ ጋር ምንም ግንኙነት የላቸው። ማን ነው ለዛፉ የሰጠው? ያንን እኛ ነን። ልክ እንደዚያ ሁሉ ስጦታን የሚሰጥ ማን ነው? መንፈስ ቅዱስ ነው። እግዚአብሔር መንፈስ ቅዱስ ነው። ፍሬ ግን የሚመነጨው ከየት ነው? ከሕይወት ነው። ስለዚህ ፍቅር ሲኖራችሁ ደስ ይበላችሁ፣ እግዚአብሔር ይክበር ይመስገን። እየተጎዳችሁ ሰላም ሲኖራችሁ እግዚአብሔር ይክበር ይመስገን። እየተሰበራችሁ ትዕግስት ሲኖራችሁ ጌታ ሆይ ተመስገን በሉት። አትቆጩ። ትዕግስት ሲኖራችሁ ስታሳልፉት ያንን የመጣውን ማዕበል እግዚአብሔር መንፈስ ቅዱስን አመስግኑት። ለምን? ያ ፍሬ እየተገለጠ ስለሆነ። የዋህነት ሲኖራችሁ፣ የዋህ ማለት ነው አሁን ከዲክሽነሪያችን ሁሉ እኮ እየተሰረዘ እኮ ነው አይደል? ብዙ ጊዜ አሁን የዋህ ማለት ምን ሆኗል በዚህ ዘመን? የዋህ እሱ እኮ የዋህ ነው ማለት ነው። እሱ ጅል ነው ማለት ነው አይደለም። የዋህነት ግን እንደዛ አይደለም። ጅል ማለት አፍንጫው ስር ያለውን ነገር እንኳን የማያይ ማለት ነው። የማይመለከት የማያስተውል ማለት ነው። የዋህ ግን ማለት አይቶ የሚያልፍ ማለት ነው። እግዚአብሔር አሁን ጌታ ኢየሱስ ክርስቶስ እኔ የዋህ ነኝ ብሏል። ለምን? ምክንያቱም እርሱ የዋህ ነው። ስሙ ይክበር ይመስገን። አይቶ ያልፈናል፣ አይቶ ይምረናል፣ ይታገሰናል። እነዚህ ሁሉ ነገሮች፣ እነዚህ የመንፈስ ፍሬዎች በነገራችን ላይ በምልአት በክርስቶስ የተገለጡ ናቸው። ክርስቶስ ላይ የተገለጡ ናቸው። እሱ ፍቅር ነው። ስሙ ይክበር ይመስገን። አይደለም እንዴ? ተመልከቱ። እሱ ፍቅር ነው፣ እርሱ ደስታ ነው፣ እርሱ ሰላም ነው፣ እርሱ ትዕግስት ነው፣ እርሱ ቸርነት ነው፣ እርሱ በጎነት ነው፣ እርሱ እምነት ነው፣ እርሱ የዋህ ነው፣ እርሱ ራስን መግዛት ነው። እነዚህ ሁሉ ነገሮች በምልአት በጌታ ላይ ታይተዋል። የመጨረሻዎቹ ሁለቱም ቶሎ ልናገር፣ አስረዘምኩ መሰለኝ፣ ይቀርታል። ስድስተኛው የቅድስና መንፈስ ነው። የቅድስና መንፈስ ነው። ምን ማለት ነው? መንፈስ ቅዱስ ከነስሙ ምንድን ነው የተባለው? ቅዱስ መንፈስ ነው የተባለው። እና በእኔና በእናንተ ላይ ሲያደርግ እግዚአብሔር መንፈስ ቅዱስ የሚያደርገው ይህንን ነው። ይቀድሰናል፣ ያነጻናል፣ ያጠራናል። ደቀ መዛሙርቱን ያደረጋቸው ይህ ነው። መንፈስ ቅዱስ እሳት ነው። በእኔና በእናንተ ላይ ሲያርፍ ገለባ የሆነውን ሕይወታችንን ያነደዋል። እግዚአብሔር ይክበር ይመስገን። መንፈስ ቅዱስ ውሃ ነው። በእኔና በእናንተ ላይ ሲያርፍ ያጠራናል፣ ያነጻናል፣ ለእርሱ የተለዩ ሰዎች ያደርገናል። አንደኛ ቆሮንቶስ ምዕራፍ 3 ላይ ይሄንን ይነግረናል። አንደኛ ቆሮንቶስ ስንት ነው ያልኳችሁ? ምዕራፍ 3 ላይ እንዲህ ይለናል ሐዋርያው ሲናገር። ምዕራፍ 3 ላይ እንዲህ ይለናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? እንዴት እንዳለ ታውቃላችሁ? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስም እንደሚኖርባችሁ አታውቁምን? በሌላ ቋንቋ ምን ማለት እንደሆነ ነገራችሁ። እግዚአብሔር መንፈስ ቅዱስ ማደሪያዎቹ ሲያደርገን ወዲያው ምን ሆነናል ማለት ነው? ቤተ መቅደስ ሆነናል። ቤተ መቅደስ ማለት ነው የተቀደሰ ማደሪያ ማለት ነው። እግዚአብሔር መንፈስ ቅዱስ ያንን ነው የሚያደርገው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያው እናንተ ናችሁ። ቅድም እግዚአብሔር አባታችሁ ነው ማለት አይደለም? እግዚአብሔር አባታችን ነው። አሁን የተባላችሁትን ስሙ። እናንተ ደግሞ የእርሱ ቤተ መቅደሱ ናችሁ። መቅደሱ ናችሁ፣ የተቀደሰ ማደሪያው ናችሁ። ለምን? መንፈስ ቅዱስ በእናንተ ውስጥ ነው ያለው።
ያ ማለት ነው ይሄን የተቀደሰው መቅደስ እንዳናፈርሰው መጠንቀቅ አለብን። ይሄን ህይወታችን ማን በገዛ ህይወቴ ማን ያገባዋል ልንል አይገባም። ማን ከብሮበታልና? እግዚአብሔር መንፈስ ቅዱስ ከብሮበታልና የቅድስና መንፈስ ያወርድልን። ዛሬ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ አንዳንድ ጊዜ ቤታችን ውስጥ ፈተናን በሩን ከፍተን ሰተት ብለህ ግባ እንለዋለን። ወደ ልባችን ጓዳ የእግዚአብሔር ቤተ መቅደስ እንደሆናችሁ አንደበታችን ሊቀደስ፣ ዓይናችን ሊቀደስ፣ ጆሮአችን ሊቀደስ፣ እግራችን ሊቀደስ፣ ልባችን ሊቀደስ፣ አይምሮአችን ሊቀደስ ይገባዋል። እግዚአብሔር የሚከብርበትን ነገር እንድናስብ ልጆቻችሁን ስታሳድጉ ልጆች ያላችሁ ከትዳር ጓደኞቻችሁ ጋር ስትነጋገሩ ትዳር ያላችሁ በብቸኝነትም ያላችሁት የብቸኝነት ህይወታችሁን ስትኖሩ እግዚአብሔርን ልታከብሩት ይገባል። ይሄ መንፈስ የቅድስና መንፈስ ነው። ይህንን ቅዱስ መንፈስ እንዳናሳዝነው ኤፌሶን ምዕራፍ 4 ላይ የሚለን ቃል አለ። ለቤዛ ቀን የታተማችሁበትን የእግዚአብሔርን ቅዱስ መንፈስ እንዳታሳዝኑት። ያዝናል እግዚአብሔር መንፈስ ቅዱስ፣ ምክንያቱም ይኖራል ተብሏል። በእኛ ነው፣ ሩቅ አይደለም ያለው፣ በእያንዳንዳችን ልብ ውስጥ አለ እግዚአብሔር መንፈስ ቅዱስ። እርሱን እንዳናሳዝነው ልንጠነቀቅ ያስፈልጋል። አያችሁ፣ በአለባበሳችሁ በአረማመዳችሁ ብዙውን ሰው ልታስጨበጭቡት ትችላላችሁ። ያ የመንፈሳዊነት መለኪያ አይደለም። ብዙዎች የሚመስላቸው ያንን የመንፈሳዊነት መለኪያ አይደለም። መንፈሳዊነት ከልባችን ነው የሚጀምረው። ከልብ ጀምሮ ወደ ውጭ መምጣት አለበት። ከውጭ አይደለም ወደ ውስጥ የሚገባው። እንደገና ደግሞ አሉ መንፈሳዊነት የሚጀምረው ከየት ነው? ከልብ ነው የሚጀምረው። እግዚአብሔር ምንን ያያል? ልብን ያያል። ሰው ምንን ያያል? ፊትን ያያል። ሰው ፊትን ያያል። እግዚአብሔር ልብን ያያል። እግዚአብሔር ልብን ያያል። ስለዚህ ልባችንን እንቀድሰው። አንድ እዚህ ክፍል ላይ አንድ ጥቅስ ልስጣችሁና ከዚያ ወደሚቀጥለው ክፍል እንሄዳለን። በሁለተኛ ቆሮንቶስ ምዕራፍ 6 ላይ ከዚህ ጋር ተመሳሳይ የሆነ ቃል እናገኛለን። ሁለተኛ ቆሮንቶስ ምዕራፍ 6 ላይ እንዲህ ይላል፣ ቁጥር 15 ላይ ከቁጥር 14 ጀምሮ አነባዋለሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እኛ ስል እነማን ነው? ሁላችን እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንግዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸው እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝብ ይሆናሉ። ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሆኑ፣ ርኩሱንም አትንኩ ይላል። ሁሉን የሚገዛ ጌታ ምን ማለት እንደሆነ ነገራችሁ። እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ ሐሜት ሲሰሙ ምንድን ነው መሆን ያለባችሁ? እግዚአብሔር ጉልበት ከሰጣችሁ ተው፣ ሰው በሌለበት ስለ ሰውየው አናውራ። ወይም እንደው እንደዚህ ለመገሰጽም እንኳን ችግር ሆነብን ወይ ሰውየውን እንጥራና አረ እንጠይቀው። ቀላል ነገር እኮ ነው። በተለይ በዚህ ዘመን ከብዙ አደጋ የምንድነው ሰውየውን እንጥራውና ምን እንበለው እንጠይቀው። ሐሜት ያለናል። በነገራችን ላይ በዓለማውያን ዘንድ የማይታየው ነው ዛሬ በክርስቲያኖች ዘንድ ሐሜት የተንሰራፋው። እናንተ እግዚአብሔር ቤተ መቅደስ ናችሁና ስድብን መጸየፍ፣ ይሄ ሞብ ሜንታሊቲ የሚሉት አለ ፈረንጆች። ምን ማለት እንደሆነ ንገራችሁ። ሌላው ሆ ሲል አብሮ ሆ ማለት ሌላው ቀድሞ ሌባ ካለ አንዳንድ ጊዜ የመርካቶ ሌቦች እኮ ሆን ብለው ያዘው ይላሉ አይደል? እነሱ ሰርቀው እንደዛ ሲል እኛ ሁላችን ያዘው ማለት የለብንም። የትኛው ነው ሌባው? ማን ነው እሱ? ምንድን ነው የሰረቀው ማለት አለብን። የእውነት ባላደራዎች መሆን አለብን። ለምን?
በውስጣችን ያለው መንፈስ የምን መንፈስ ነው? የእውነት መንፈስ ነው። ከክፉ ስራ ጋር ውጡ ሲል ይሄንን ነው። ውጡ ሲል ከወንድሞቻችሁ ከእህቶቻችሁ እንድትለዩ ማለት። አንዳንድ እግዚአብሔር የከበረባቸው ሰዎች ፕሬዘንሳቸው የነሱ በዛ ቦታ ላይ መገኘት ነገሮች እንደሚቀይር ታውቃላችሁ። እግዚአብሔር ይክበር ይመስገን። እግዚአብሔር ያንን ሰው ያደርጋል። አንዳንድ ሰዎች እንደዛ እንደሚሆኑ ታውቃላችሁ። ልክ ሀሜቱ ቀልጦ ድርት ብሎ እሷ ስትገባ እዚያ ክፍል ሰው ሁሉ ምን ያደርጋል? ጸጥ ይላል። እሷ ደግሞ አባ ፍርጠውላት ደግሞ አፋፌን ብትልስ ብሎ ያ የሚያወራው እንደው እየተቀበለበ ያለው ዝም ይላል። ወሬ ይቀይራሉ፣ ስለ መልካም ነገር ያወራሉ። አንዳንድ ጊዜ ግን የእኛ አንደበት ለክፋት የምንጠቀምበት ከሆነ እንኳን ደህና መጣሽ ላይ ያረቆይ ስለ ከሌ እያወራን ነበር ከመጣሽን ቁጭ በይ ብለው ጫወታውን ይጀምራሉ። የመንፈስ ቅዱስ መጠቀሚያ እንሆን። የመንፈስ ቅዱስ መጠቀሚያ እንሆን። የመንፈስ ቅዱስ መጠቀሚያ የምንሆነው የቅድስና ሕይወት ሲኖረን ነው። እግዚአብሔር ይርዳል። ቅድስና ለሁላችንም ይስጠን። ሰባተኛ እግዚአብሔር መንፈስ ቅዱስ ሲሰራብን የሚሰጠን ተስፋ ነው። ተስፋ የቆረጣችሁ አላችሁ? የተወደዳችሁ ልመና እግዚአብሔር መንፈስ ቅዱስ የተስፋ መንፈስ ነው። ስሙ ይክበር ይመስገን። እግዚአብሔር መንፈስ ቅዱስ የምን መንፈስ ነው ያልኳችሁ? የተስፋ መንፈስ። የተስፋ መንፈስ ነው። ተስፋን የሚሰጥ ጌታ ነው። ቅድም አይተነዋል። ለቤዛ ቀን የታተማችሁበትን ተብለናል። አረቦን መያዣ ሆኖልናል። በዚህ በኤፌሶን መልእክት ላይ ልቤን የሚያሞቅ ነገር ስለ መንፈስ ቅዱስ ጳውሎስ ይናገራል። ደስ የሚያሰኝ ይህን ነገርያችሁ ነው መደመድመው ትምህርት ምን ይላል? ኤፌሶን ምዕራፍ 1 ቁጥር 13 ጀምሮ እንዲህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ ይላል። ወንጌሉን እንዴት እንደሚገልጠው ተመልከቱ። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ማህተም ታውቃላችሁ። ማህተም ምንድን ነው? ለዚያ ሰነድ እውነተኛነት ማረጋገጫ ነው። እግዚአብሔር ቃሉን እንደማይቀይር እስከ መንግሥተ ሰማያት እንደሚጠብቃችሁ እንደሚረዳችሁ ያተመብን በምንድን ነው? በመንፈስ ቅዱስ ነው። መንፈሱን በመስጠቱ ነው። ስሙ ይክበር ይመስገን። እግዚአብሔር እንደማይረሳሽ፣ እግዚአብሔር እንደማይረሳ፣ እግዚአብሔር እንደማይተውሽ፣ እግዚአብሔር እንደማይተውህ እርግጠኛ አድርጎ ማህተሙን ሰጥቶናል። እግዚአብሔር ይክበር ይመስገን። ምን አድርጎ? መንፈስ ቅዱስን ሰጥቶ። በዚህ በኢንሹራንስ አርቦን ይባላል። አርቦን ይባላል። ምን ማለት ነው? እዚህ ሀገር ያለ ዳውን ፔይመንት ማለት ነው አይደል? ዳውን ፔይመንት ሲከፈል ምን ማለት ነው? ያ ኮንትራክት ምን አይልም ማለት ነው፣ አይፈርስም ማለት ነው። ያ ሽያጭ ይከናወናል ማለት ነው። ያ ዳውን ፔይመንት ሲከፈል እኔና እናንተ ወደ እግዚአብሔር መንግሥት እንደምንገባ ከእግዚአብሔር ጋር ለዘላለም እንደምንኖር ተስፋው ተሰጥቶናል። ባለ ተስፋዎች ነን። እግዚአብሔር ይክበር ይመስገን። እስኪ አመስግኑት በልልታና በጭብጨባ። እግዚአብሔር መንፈስ ቅዱስ የተስፋ መንፈስ ነው። እግዚአብሔር መንፈስ ቅዱስ የርስታችን መያዣ ነው። ስለዚህ ምን ይለናል? በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋይ ድረስ ይህም ለክብሩ ምስጋና ይሆናል። መያዣ ነው። መያዣ ታውቃላችሁ፣ ዳውን ፔመንት አረጎን፣ በግሪኩ ቋንቋ በግዕዙም አረጎን ማለት መያዣ ነው። መንፈስ ቅዱስ በእኔና በእናንተ ውስጥ በሚሰራበት ጊዜ ያንን እንድናይ ያደርገናል። ባለ ተስፋዎች ስትሆኑ ምን እንደምታደርጉ ልንገራችሁ። ባለ ተስፋዎች ስትሆኑ የጊዜውን መከራ ወደ ጎን ታደርጉታላችሁ። ለምን? አንድ ቀን እንደምታርፉ ስለምታውቁ። ባለ ተስፋዎች ስትሆኑ ምን እንደምትሆኑ ልንገራችሁ። ልባችሁ ሲሰበር ትታገሳላችሁ። ስትከሰሱ ትታገሳላችሁ። ስትገፉ ትታገሳላችሁ። ነገሮች አልሆን ሲላችሁ እንደፈለጋችሁ አልሆን ሲላችሁ ትታገሳላችሁ። ለምን? ባለ ተስፋዎች ናቸው። መያዣውን ተቀብላችኋል። ዛሬ ያዘናችኋላችሁ፣ ተስፋችሁን ይዩት። ዛሬ ልባችሁ የተሰበረ አለ፣ ተስፋችሁን ይዩት። ጌታ ባለ ተስፋ ሁኑ።
በዚህ በገድለ ጊዮርጊስ ላይ ከዚህ በፊትም ብዙ ጊዜ እናገረዋለሁ። በዚህ በገድለ ጊዮርጊስ ላይ ልቤን የሚነካ አለ። ቅዱስ ጊዮርጊስ ቆሞ እኔ የኢየሱስ ክርስቶስ ምስክር ነኝ፣ ሰማዕት ነኝ፣ በክርስቶስ ኢየሱስ አምናለሁ ብሎ ሲናገር ከንጉሱ አጠገብ ያለችው የንጉሱ ሚስት እኔም በጊዮርጊስ አምላክ አምናለሁ አለች። አብራ ምን አለች? በጊዮርጊስ አምላክ በኢየሱስ ክርስቶስ ምን እላለሁ? አምናለሁ አለች። ንጉሱ አበደ። ምክንያቱም ሌሎችን እየገደለ ነው። አሁን የገዛ ሚስቱ ምን አለች? አመነች። እና መጨረሻ ላይ ንጉሱ ፈረደባት እንድትገደል እና ያጣደፏት ሲወስዷት ምን አለች? ጌታ ሆይ አለች፣ የቤተ መንግስቴን ደጃፍ ገርበብ አድርጌው ሳይዘጋ ነው የወጣሁት አለች። ያንተም መንግስት ተከፍቶ እንደሚጠብቀኝ አምናለሁ። ያንተም መንግስት ተከፍቶ እንደሚጠብቀኝ እንደማይዘጋ አምናለሁ። ያ ተስፋ ሰማዕታቱን አንገታቸውን ለሰይፍ እንዲሰጡ አደረገ። ያ ተስፋ ዛሬ ክርስቲያኖችን በግብፅ በሶሪያ በሰይፍ መካከል ጌታን እንዲያከብሩት እንዲያመልኩት አደረጋቸው። ዛሬም ያ ተስፋ በእሳት ውስጥ ያላችሁ ካላችሁ፣ በማዕበል ውስጥ ያላችሁ ካላችሁ ያ ተስፋ ያሳልፋችኋል። ስለዚህ ዛሬ እንዲህ በለው ይህንን እግዚአብሔር መንፈስ ቅዱስን የልጅነት መንፈስ ለሆንክ መንፈስ ቅዱስ፣ የህብረት መንፈስ ለሆንክ መንፈስ ቅዱስ፣ የእውነት መንፈስ ለሆንክ መንፈስ ቅዱስ፣ የአገልግሎት መንፈስ ለሆንክ መንፈስ ቅዱስ፣ የፍሬ መንፈስ ለሆንክ መንፈስ ቅዱስ፣ የቅድስና መንፈስ ለሆንክ መንፈስ ቅዱስ፣ የተስፋ መንፈስ ለሆንክ መንፈስ ቅዱስ ወደ ቤቴና ወደ ቤተ ክርስቲያኔና ወደ ሀገሬና ወደ ልቤና ያስተማረን የመከረን የአባቶቻችን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እግዚአብሔር መንፈስ ቅዱስ ይባርካችሁ፣ ይቀድሳችሁ፣ ያጽናችሁ። አሜን። እግዚአብሔር የተመሰገነ ይሁን። እንዘምር ሁላችን ለቸሩ ፈጣሪ፣ እንዘምር ሁላችን ለቸሩ ፈጣሪ፣ በትንሣኤው ኃይሉ ሞትን አሳፋሪ፣ በትንሣኤው ኃይሉ ሞትን አሳፋሪ፣ ሞትን አሳፋሪ እሰያገኘነው ሕይወታችንን፣ እሰያገኘነው ሕይወታችንን ደስ ይበለን። እሰያገኘነው ሕይወታችንን፣ እሰያገኘነው ሕይወታችንን ደስ ይበለን። ትጉ የማይተኛ ጊዜውን አክብሮ፣ ጊዜውን የማይተኛ ጊዜውን አክብሮ፣ ነፍሳትን አወጣ ከሲኦል በርብሮ፣ ነፍሳትን አወጣ ከሲኦል በርብሮ፣ ከሲኦል በርብሮ እሰያገኘነው ሕይወታችንን፣ እሰያገኘነው ሕይወታችንን ደስ ይበለን። ሞት ሆይ ወዴት አለ ከቶ ማሸነፍ? ሞት ሆይ ወዴት አለ ከቶ ማሸነፍ? ኃይል ተዋረደ አንተም ድል ተመታ፣ ኃይል ተዋረደ አንተም ድል ተመታ፣ አንተም ድል ተመታ። እሰያገኘነው ሕይወታችንን፣ እሰያገኘነው ሕይወታችንን ደስ አረገ በስብሐት አረገ በስብሐት አረገ በልታ አረገ በስብሐት አረገ በልታ
የሰራዊት ጌታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ አረገ በስብሐት አረገ በልልታ በስብሐት በልልታ አረገ አረገ በስብሐት አረገ በልልታ በስብሐት በልልታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ። እስኪ በልልታና በጭብጨባ እግዚአብሔርን እናመስግን። እንደገና በልልታና በጭብጨባ እንደገና በልልታና በጭብጨባ እግዚአብሔር ይባርካችሁ። ክብርና ምስጋና ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን ዛሬም ዘወትርም ለዘላለም